ጤና ይስጥልን ክቡራን ተመልካቾቻችን የዛሬው እንግዳችን አቶ ሙሉጌታ ጓዴ ይባላሉ። አቶ ሙሉጌታ ጓዴ ከትግራይ ኤፈርት ኩባንያ ጋር በሽርክና የአዲግራት ላይ የአዲስ መድኃኒት ፋብሪካን ከገነቡ ኢትዮጵያውያን አንዱ ናቸው። ከኩባንያው ጋር ወይንም ደግሞ ከኤፈርት ጋር በፈጠሩት ውዝግብ በኢትዮጵያ እንዲሁም በዓለም አቀፍ ፍርድ ቤቶች ሲካሰሱ ቆይተዋል። እኚህ ሰው በተለያዩ ኢንቨስትመንት መስኮች በኢትዮጵያ ሲሳተፉ ቆይተው በአሁኑ ሰዓት ለረጅም ዓመታት በስደት ላይ ይገኛሉ። ከእርሳቸው ጋር በኢንቨስትመንት እንቅስቃሴያቸው በተለይም ከኤፈርት ጋር የገቡበትን ውዝግብ በተመለከተ ሁለተኛውንና የመጨረሻውን ክፍል ተከታተሉን። ውሳኔው ምንድነው? ውሳኔው አቶ ሙሉጌታ ገብረ ሕይወትን በሙሉ ድምጽ የቦርድ ቼርማን አድርገናል። ሙሉ ድምጽ ማለት እርሶ እኔንም ጨምሮ ማን እንድፈርም መጥቷላ? እኔ እንድፈርም ነው እኮ ያልተሰበሰብነው ስብሰባ ነው እንደዛ የሚሉት። ከዛ በኋላ አይ ቁጭ አደረኩት ደብዳቤውን ዝም ብዬ። ከዛ ያኔ ማርች አካባቢ ማርች 98 ነው መጨረሻ ሙሉጌታ ራሱ ደወለልኝ። አቶ ሙሉጌታ የሚባለው ሰው እና እኛ እኮ ብዙ ነገር ለመስራት እያሰብን ነው፣ ብዙ እንትኖች አሉና ይሄንን የቦርድ ቼርማን እንትኑን ስጠንና ከዛ በኋላ ሌሎች ነገሮችን እንድንሰራ ማለት ስራ አስኪያጅ ምናምን መመደብ እንድንችል ማለት ነው። ቦርዱ ለኔኬዝ መመደብ አይችልም። ቦርዱ መመደብ አይችልም ስራ አስኪያጅ በእኛ ሜሞራንደም ማለት ነው። ሼር ሆልደሮች ያውም ቱሰርድ ነው መመደብ የሚችለው እና ከባንኮች ጋር እንዲተነጋግረናል። እንደዚህ አይነት ኦፕሬሽናል ኢሹ ይገጥመናልና ለምን አትፈርምልንም አለኝ። አይ አንተ እዚህ ደብዳቤ ውስጥ እዚህ ቦርድ ውስጥ ፈራሚ አይደለህም፣ ስለዚህ ለምንድን ነው የምትጠይቀኝ እንደውስ አልኩት። እዚህ ቦርድ ውስጥ እዚህ ሚኒት ውስጥ ፈራሚዎቹ አቶ ስብሐትና አቶ ስዬ ናቸው። እነሱ ደግሞ ሀገር ውስጥ የሉ፣ በዛ ጊዜ ሁለቱም የሉ። እነሱ ሲመጡ ከእነሱ ጋር ተነጋግሬ እንዴት የሌለውበት ስብሰባ ላይ ሚኒት እንደሚያዝ ያነጋግራቸዋለሁ። በዚህ ላይ ደግሞ ኢሊጋል አንተን እኮ ቦርድ ቼርማን ማድረግ ኢሊጋል አይሆንም አልኩት። በቃ እነሱ ኢሊጋል ነው ይበሉን አንተ ፈርምልንና እኔ ለምንድን ነው ኢሊጋል የሆነውን ነገር እያወቅሁ ፈርመው መጀመሪያ እና ከዛ ሌላ ሰው የሚከለክልህ አንተን አልኩት እና አልፈርምም አልኩት። this is loud and clear ገብቶኛል አለ። እሺ ከገባ ጥሩ ነው፣ ደግሞ ህጋዊ ሆነም አልሆነም እኔ ያደርገዋለሁ አለ። ታዲያ ለምን ትደውልልኛለህ? ለሚደጋግመህ ይሄን የምታረግ ከሆነ ባይድ ነው ክርሰልፋው ታልኩት። ቀጥል ማድረግ የምትችለው ማድረግ ትችላለህ፣ ደግሞ አንተ የምትሰራውን ነገር ማላውቅ እንዳይመስልህ አልኩት። አይነው ምን እያደረክ እንደሆነ እና እኔ ዊሊንግሊ ማድረግልህ ነገር አይደለም አልኩት። ምን ያደርጉ ነበር ማለት ነው? ያው ከኋላ ሆኖ በየሌሎች ኢንስቲትዩሽንስ ስሚር ማድረግ ጀምሯል። በዛ ጊዜ ሌላ ስራ ነበረኝ፣ ትራንስፖርት፣ ሌሎች ኢንትረስትስ እና እነዚህ ቦርድ ቸርማኖች ከነዚህ ጋር ኮኔክትድ የሆኑት ኤሌመንትስ በሙሉ እነሱ ያውቋቸዋል እና እኔ እንድሰማ ስለሚፈልጉ ነው እንደዛ የሚያደርጉት። if you're not playing with us እንግዲህ the next step ይሄ ነው ያለኝ ነው። በሌሎች ኩባንያዎቹ አካባቢ ማስፈራራት ነው። በሌሎች ኩባንያዎች በዛ በኩል ነው እና አይ እንግዲህ ያ ከሆነም ደህና ቀጥል እንግዲህ ምን ነገር የለም አልኩት። በዛ ተለያየን። ዘን ሰዎቹም ከመጡም በኋላ እኔም ላገኛቸው አልፈለኩም። ለምን ቦርዱን እነሱ አንስተውታል፣ አቶ አባዲ ተነስቷል ብለዋል። አሁን አቶ ሙሉጌታ ይመደባል ነው የሚሉት። ዘን እኔም እንግዲህ ያንን ወሰድኩና አይ አንደኛ ይሄ ስብሰባ በዚህ ቀንና ሰዓት አልተደረገም፣
ስለዚህ ያልተደረገ ስብሰባ ተደረገ ብላችሁ መላካችሁ ገርሞኛል። ስለዚህ ይህንን ባትደግሙት ቃለ ጉባኤ እንደዚህ በስልክ ተነጋግረህ ስብሰባ አድርገህ ማድረግ ትችላለህ። ሰምተህ ነው ግን ተነጋግረህ ነው የምታደርገው እንጂ እንደዚህ ዝም ብሎ አይደለም። እና ይሄ ለህጋዊ ተጠያቂነትም ስለሚኖረው ባታረጉ። ሁለተኛ ግን በአቶ አባዲ መነሳት እስማማለሁ። በአቶ ሙሉጌታ መተካት ግን ከህግ አንጻር ልክ ስላልሆነ ያው አልስማማም ብዬ እና ስራ አስኪያጅ ደግሞ በቅርቡ ብንመድብ ጥሩ ነው። የምንስማማበት ስራ አስኪያጅ ብናገኝ at that point on the books ያለው ስራ አስኪያጅ እኔ ነኝ። ስቲል አዲስ አበባ ነው ያለው። ብዙ ነገር ሁሉ ነገር እኔ ጋር እየመጣ ነው የሚፈረመውና ስራ አስኪያጅ ደግሞ በቅርቡ ብንፈርም ብንመድብ ጥሩ ነው። ለምን ኦልሬዲ እነሱ ሪኮመንድ ያደረጉትን እኔ አልስማማም ብያለሁ ኦልሬዲ። ሶ እዛ ሌቭል ላይ ነበር እና ያችን ቃለ ጉባኤ ፈረምኩና ላኩላቸው። አሁን ያ ምንድነው ኢፌክት ያደረገው? ኦልሬዲ የነበረውን ቦርድ ዲዞልቭ አድርገነዋል። አዲስ ቦርድ ግን አልተካንም። ሶ እንደገና ተሰብስበን መተካት ይኖርብናል። እንደዚህ አይነት ነገር ነው የተፈጠረው። ሴል እነሱ ውጭ ሀገር ነበሩ። ከዛ ደግሞ እኔ ደግሞ ትንሽ ረፍት ነበረኝ በዛ ጊዜ። ሌላ የራሴ ፋሚሊ ፋንክሽን የነበረኝ ጊዜ ነው። ሶ ያንን 2 ሳምንት ደግሞ በእኔ የተነሳ የሚጠፋ ነው። ሶ ያ እንደዛ ሲሆን ይህንን ያደረኩት ኤፕሪል 22 ቀን ነው 98 ዓመተ ምህረት ሴን ሜይ 5 ለአጭር ጊዜ ነበር መጀመሪያ ሀሳቤ። እኔ ውጭ ሀገር ሄድ ነበር። እኔ ውጭ ሀገር ሄድኩ በዛ ጊዜ ነው። ከዛ በፊት ከአቶ ስዬ ጋር አገኘሁትና ተነጋገር ከቃል ጉባኤው ሳይመጣ ለኔ ከዛ በፊት እኔ ከዚህ አሁን በዚህ በምታዩት መንገድ እንደዚህ ከእናንተ ጋር የተሰበሰብኩ ከእናንተ ሰዎች ጋር የተጨቃጨቁ ምናምን መቀጠል አልችልም። አጅስካንት በዚህ መቀጠል አልችልም። ስለዚህ ሁለት ነገር እናድርግ። አንድ ይሄ ነገር እንደሚመጣ መጀመሪያም ከነበረን ፍሪክሽን ስለገባን ፋይናንስ የሚያደርገው ባንክ ቫሉዌሽን ይስራልን ብለን ቫሉዌሽን አሰርተናል። ኦገስት 96 ላይ ነው ያሰራነው። ለምን ፖሲብሊ መለያየት ዳውን ዘ ላይን ስለሚመጣ ያኔ ቫሉዌሽን ይሰራልንና በዛ ቤዚስ እንለያያለን በሚል እኔ ነኝ ያን የጠየቅኩት። ያን ቫሉዌሽን አሰርተናል። then ለሱ ነገርኩት። እኔ አልችልም ካንተ ጋር መስራት አንድ ነገር ነው፣ ከሌላ ጋር ከናንተ ከዚህ ሁሉ ሰው ጋር መስራት ግን ሌላ ነገር ነው እና ሁሉም ሰው ባለቤት ነው የዚህ ፋብሪካ። ሁሉም ሰው ግማሹ በየቦታው በየፋርማሲው ሄዶ መድኃኒት ይጠይቅና እንዴት በዚህ ትሸጣላችሁ ብሎ ይከራከራል። እና እኔ እንደዚህ አይነት እንትን ውስጥ መቀጠል አልፈልግም። ስለዚህ ፕሊዝ አንድ ሞዳሊቲ ፈጥረን እንለያይ አልኩት። ለምንድን ነው እንደሱ የምትለው አለኝ። ወል አልችልም፣ አንተ በዚህ በኩል እንደዚህ ነው፣ በዚህ በኩል እኔ ፐርሰናሊ እኮ ነው የኔ ካራክተር ነው አሁን እየመጣችሁ ያላችሁ። ስለዚህ ለምን አይቀርብኝም? እና ለዚህ ደግሞ አንድ እናንተ መውሰድ ከፈለጋችሁ ፋብሪካውን ውሰዱት፣ ገንዘቤን ክፈሉ። አንፈልግም፣ የራሳችን ሌላ እንሰራለን፣ ይሄንን ውሰድ ካላችሁኝ ደግሞ በደስታ ወስደዋለሁ፣ እናንተን ገንዘባችሁ ይከፈላችኋል። እኔ ለነሱን ሼር የሚገዛም ነበረኝ በዛ ጊዜ። ይሄ ሁለቱም አይስማማንም ካላችሁ ደግሞ የኔን ሼር ኮንዱሲቭ ኢንቫይሮንመንት ፍጠሩ። የሚገዙት ሰዎች ከእናንተ ጋር እንደሚሰሩ እናንተ ፖዚቲቭሊ አንፌርሊ ትሪት እንደማታደርጓቸው በደንብ አሹራንስ ስጧቸውና እኔ ሽጬ ልውጣ። ከኔ ጋር ነው መስማማት ያቃተን። ስለዚህ ለምንድን ነው ማትተውኝ እንደዚህ ከሆነ አልኩት። ከዛ አይ እኔ አንተ እንድትወጣ አልፈልግም አለኝ። እኔ I don't want you to be pushed out but እንደዚህ አይነት ኢሞሽናል ሆነ እንደዚህ አይነት ዲሲዥን አትውሰድ አለኝ። እና ምን ላድርግ አልኩ። ኔክስት ዊክ ደግሞ ከእናንተ ጋር እንደገና ልጣላ እንደገና ጭቅጭቅ ላንሳ አልኩት።
አይ አንድ ሳምንት አስብበትና ደን ንገረኝ። ለምን እኛ አንድ ነገር አንዴ ከወሰንን ከዛ በኋላ ማንም ሰው ሪቨርስ ማድረግ አይችልም አለኝ። which is እስካሁን ድረስ እውነት ሆኖ ያገኘሁት ነገር ካነጋገረኝ ሁሉ እሱን ነው። እና አንድ ሳምንት ወሰድና ንገረኛል። እኔ አንድ ሳምንት ወሰድ ያልከውና እኔ ማይንድ አንድ ሳምንት ወስዳለሁ፣ ግን after what I went through ከናንተ ጋራ አሁን በቅቶኛል። እና እናንተ ራንኪንግ ፋይሉ ራይት የላችሁም። እናንተም ዲክቴት ማድረግ አትችሉም። ሰው ሲጠይቃችሁ መልስ መስጠት አለባችሁ። እኔ ሰው ሲጠይቀኝ መልስ አልሰጥም ማለትም መብቴ ነው ብዬ ነው የምነሳው። እና አመ ፕራይቬት ፐርሰን፣ እናንተ ፐብሊክ ሰዎች ናችሁ። እኔ ፓብሊክ ሰው ታደርጉኝ ስለማትችሉ ነው አብረን መሄድ ማንችለው። ስለዚህ ማንም የሚሰጥ መልስ ይገባኛል፣ ግን እንደዛ ካልክ ልቆይ ይችላል አልኩት። ይሻልኩ ቆየው። ያው ከሳምንት በኋላም ነገርኩት። ይሄው ነው ምን ያቋሚ በዚህ መንገድ ነው የሚሄደው አልኩት። ከዛ በኋላ ነው የዚህ ቦርድ ቸርማን ደብዳቤ መጣው። ሶ ፕሪቲ ማች ያውቁት ነበር ምን በየ እንደምመለስ ብዬ ነው ማስበው። እኔ ለምን ተነጋግረናል ኦሬዲ። ከዛ በኋላ ያንን እንደዛ አድርጌ መለስኩት። እኔም ውጭ ሀገር መጣሁ። ከዛ በኋላ ያቺ የቦርድ ወረቀት እነሱ የላኳት ኦፕኒንግ ፈጠረችልኝ ለኔ። ለምን የግድ መስማማት አለብን አሁን እና በዚህ ካልተስማማን ምንም ጊዜ አንስማማ። ሶ እንግዲህ አዋልኩና ያው ውጭ ሀገር ሆኜ በስልክ ስንገናኝ ነገርኩት። እንዲህ ነውና እኔ አልችልም አልኩት። እሱም ያደረጋቸውን አንዳንድ ነገሮች አነሳውና ነገርኩት። እኔ አንተም ብትሆን እንነጋገራለን እንደዚህ፣ ግን አንተም ብትሆን ዩር ፓርት ኦፍ ኢት ብዬ ነው የማስበው። ለምን በዚህ ቀን እንዲህ ስታረግ ደሊበሬትሊ እንዳረግ ነው የሚገባኝ ለኔ። እና እንለያይ፣ ለመለያየት በሁሉም አቅጣጫ በሶስቱም ኦልተርኔቲቭ እኔ አም አቬይለብል። አብረን መቀጠል ግን አልችልም። ስንት ሰው መንገድ ተሰልፎ ነው የሚጠብቀው ከእናንተ ጋር ለመስራት። ምንድነው ችግራችሁ? ሁሉ ሰው ይፈልጋል። እኔ ባለፍኩበት ስላላለፈ ከነሱ ጋር መገናኘትና ከነሱ ጋር መስራት የሚፈልግ ሰው ብዙ አለ። ስለዚህ ምንድነው ችግራችሁ? ከኔ ጋር ምን አለ? እና እኔ ልውጣ። የሚፈልግ ሰው ከናንተ ጋር መግባባት የሚችል ሰው ከናንተ ጋር ይስራ፣ እኔን ልተውኝ አልኩት። ከዛ አይ እንደሱ ቀላል አይደለም ምናምን ብቻና አይነት ነገር ነው። እኔ መምጣት አልመጣም አልኩት። ኢትዮጵያ ውስጥ አልመጣም። ለምን አትመጣም አለ። ከመጣው ልታስገድዱኝ እንደምትችሉ ስለሚገባኝ አልመጣም። ካልጨረስኩ አልመጣም። ከጨረስኩ በኋላ ነው የምመጣው እና አልመጣም አልኩት። ከዛ ያኔ ተሪል ንግግር መነጋገር ጀመርን እና ያኔ ነው የነሱም አካሄድ ያኔ የነሱም ይሄ ሁሉ ኢንትረስት እያለው ምንም ማረግም የሚል ነው እንጂ ዘይኒ በጣም እንደተከፋው አውቀዋል እነሱ መጀመሪያ። ከዛ በኋላ ግን ወል እንግዲህ አልመጣም አልኩት እና ያ ደብዳቤ ደርሶታል በዛ ጊዜ እና ሌሎችም ደብዳቤዎች ደርሷቸዋል። ሁሉንም አይነት ነገር አሉ፣ ሁሉንም አይነት ነገር ሞከሩ እና ደብዳቤ ጽፉልኛል። በዚህ ቀን ካልመጣህ እንደዚህ እናደርጋለን ስብሰባ ምናምን ይላሉ። ያው እኔ ወኪሎች አሉ ስብሰባው ላይ ሄደው መቃወም የሚችሉ ማለት ነው ይሄዳሉ። ግን ስብሰባማ እናመልጥ አንችልም። ስብሰባ ከቀረን ስብሰባ የለም ተብሎ ሊወሰን ነው። ስለዚህ ስብሰባው ላይ እንገኛለን፣ እንቃወማለን። ወተበር የሚሉትን ነገር ተቃውመን ነው የምንወጣው። እና እኔን ነው ፐርሰናል የሚፈልጉኝ እኮ እነዛ ሰዎች ምንም ሊያደርጉላቸው አይችሉም። ኦፊሻል ስብሰባ ተደርጎ ግን ይሄ ደረግ ሲሉ ያው እንቃወማለን። እንደሱ ነው ይሄድ ነው። ሶ በዛ ቤዝስ ነው ብዙ ነገር ይሄድ ነው። then when it is impossible ብዙ ነገር ማድረግ then they started using their own machinery። ከዛ በኋላ ያ ነው ያስገደዳቸው ወደዚህ ወደ ህጉን ትንሽ ገፋ አድርገው እርሱ አልመለስም ማለት እኔ አልመለስም አልኩ።
ሊጋሊ ኦፐሬት ማድረግ አልተቻለም። ድርጅቱን ሊጋሊ ኦፐሬት ማድረግ ካልተቻለ ምንድነው አልተርናቲቭ ወደሚል ነው የተኬደው እና ሊጋሊ ኦፐሬት ማድረግ ያልተቻለው ደግሞ ቱ-ሰርድ ማጆሪቲ እነሱ ስለሌላቸው ነው። ዛ ቱ-ሰርድ ላይ በምንድነው የምንደርሰው የሚል ሂሳብ ሲያስቡ ነው እንግዲህ ካልገዛ ነው መውሰድ ነው ያለብን። እንዴት ነው የምንወስደው? እንግዲህ አድቫይዘሮች ገጥመዋቸዋል። እንግዲህ አድቫይዝ አደረጓቸው። በዛ መንገድ ሄዱት። ምን አደረጉ? the first thing they did was ደብዳቤ ጻፉ ለኔ እና ፕሮጀክቱ በሚሰራበት ጊዜ የፕሮጀክቱ ኤሌክትሪካል ሲስተም የለውም ብለው ያ ኤሌክትሪካል ሲስተም ገቢ አልተደረገም፣ አልመጣም። ይሄን ያህል ገንዘብ ከድርጅቱ አውጥተው ወስደሃል ምናምን የሚል ነገር ብቻ ኪችን ሲንኩ ብቻ ነው የቀረው እንጂ ሁሉንም ነገር እንትን ብለውታል፣ ጠፍቷል ብለዋል። እንደዛ ብለው ክስ ለመክሰስ ነው የፈለጉት። ክስ ለመክሰስ ግን ዘይኒድ ስራ አስኪያጅ ያስፈልጋቸዋል፣ ድርጅቱን የሚወክል። ያ ስራ አስኪያጅ ደግሞ ለመመሾም እኔ መሾም አለብኝ ከነሱ ጋር ቱ-ሰርዱን ለመሙላት ማለት ነው። ቱ-ሰርዱ ካልሞላ መሾም አይችልም። ለሶስተኛው ድምጽ እስኪገኝ ድረስ ማለት ነው። ለሶስተኛው ድምጽ እስኪገኝ። ስለዚህ እዚህ ላይ ነው እንትን የሆነው። then እንግዲህ እኔ ሜይ ነው የሄድኩት። I think ሜይን እንደዛ ሆነ። ሰኔንም ጨመሩ። ሰኔ 30 ቀን 90 ዓመተ ምህረት ዝም ብለው ሄደው ከውልና ማስረጃ የፍትህ ቢሮ የትግራይ ፍትህ ቢሮ ስራ አስኪያጅ ያልሆነ ሰው እሱ ራሱ ስራ አስኪያጅነቱን ፕሩቭ ማድረግ የማይችል ሰው ስራ አስኪያጅ ነኝ ብሎ እሱ ስራ አስኪያጅ ነው ብለው የእሱ ስራ አስኪያጅነት አይተናል ብለው በሱ ስም ውክልና ሞልተው ቀጠሉ። that's what አሁን ወደምንመጣበት ነገር ያመጣን እና ያ ሰኔ 30 ቀን በዚህ እገሌ ቀርቦ የዚህ ስራ አስኪያጅ የሆነ ለገሌ ውክልና ስልጣን ሰጥቷል ብሎ ማህተም አድርገው ሰጥተዋል። በዛ ቤዝስ የኔን ሼር ማግኘት የሚያስችላቸው እንግዲህ በእነሱ ቤት ውልና ማስረጃ በእነሱ ስር ነው ያለው፣ የትግራይ ክልል ስር ነው። የሚቀጥለው ፍርድ ቤቱ ነው፣ በዛው የክልሉ ጠቅላይ ፍርድ ቤት ማለት ነው። ጠቅላይ ፍርድ ቤት የሄዱበት ምክንያት ፌደራል ይሄ ሼር ካምፓኒ ስለሆነ በፌደራል ፍርድ ቤት መሆን አለበት። ግን ብዙ ጊዜ ውክልና ያላቸው ጠቅላይ ፍርድ ቤቶቹ ናቸው ውክልና ያላቸው የክልሎቹ እዛ ሄዱና እዛ ፋይል ይከፍታሉ፣ በዛ ውክልና ማለት ነው። ዜኒያ ፍርድ ቤት ደግሞ ምንም ነገር ሳያይ ኢትዮጵያ ውስጥ ያሉ ንብረቶች በሙሉ ፍሪዝ እንዲደረጉ ብሎ ማገጃ ደግሞ ይልካል። ኢማጂን ክሱ የሚለው 8 ሚሊዮን ነው ምናምን ነው የሚለው የመጀመሪያው ክስ። 8 ሚሊዮን ካልኩሌት የሚደረገው በምንድን ነው? 8 ሚሊዮን ከወሰዱ ከኔ ቱ-ሰርዱ ላይ ይደርሳሉ። that was the calculation መጀመሪያ ላይ ሲሰሩት 8 ሚሊዮን ብለን እንከሳለን፣ በዛ ቱ-ሰርድ ላይ እንደርሳለን። ፈለግነው እና ሶስነን ኦሬዲ ግን ሶስነን የለ ስራ አስኪያጅ የመሾም ጉዳይ ወክልና ስለወሰዱ አልተወሰነም። እሱ እኮ ለመክሰስ ነው ኦኬ እንጂ ለስራ አስኪያጅማ ለስራ አስኪያጅ ሪኳየርመንቱ ምንድነው? እነዛ ሼር ሆልደሮች እዛ በመተዳደሪያ ደንቡ ላይ ለተገለጸው ነው የሚሆነው። ቦርዱ ቢሾም ከሆነ ቦርዱ ይሾማል ኦር በዛ ቤዝስ ነው። የኛ መተዳደሪያ ደንቡ ላይ ቱ-ሰርድ ማጆሪቲ ስለሚል ለሶስቶችን ሄዳ እዛ ካልፈረም ውልክፍል ሄደን ካልፈረም አይሆንም። ይሄ ነው እንትኑ እና እዛ ጋር ለመድረስ ነው። ዜን ለ8 ሚሊዮን ብር ክስ ኢትዮጵያ ውስጥ ያሉት በሙሉ ድርጅቶች የኔ ድርጅቶች በኔ ሼር ሆልደር የሆንኩባቸው ድርጅቶች በሙሉ ሪጋርድለስ ኦፍ ዲ አማውንት ምንም የአማውንት ሲሊንግ የሚለውም በሙሉ ፍሪዝ እንዲያደርጉ እንትን ያደርጋሉ። አገዱ።
እና ምን ለምሳሌ ምን ድርጅቶች? አንድ ትራንስፖርት ድርጅት ነበረኝ፣ አዲስ ትራንስፖርት የሚባል ውስጥ ወደ 120 ሰራተኞች ነበሩ ውስጥ የነበሩት። አዲስ ኢንተርናሽናል ትሬዲንግ የሚባልም ነበረኝ እንደዚሁ። እሱ አዲስ ኢንተርናሽናል ትሬዲንግ ያው የንግድ ድርጅት ነው። አንድ 25 ሰራተኞች ነበሩ እዛ ውስጥ። ሌሎች ፖቴንሻል አዲስ ኢንዱስትሪስ የሚባል ሌላ የምግብ ፕሮጀክት ልንሰራው አዘጋጅተነው የነበረው ነበር። እሱንም እንደዚሁ እንዲቆም አደረጉት እና ግን ለፍርድ ቤቱ ያኔ የተጠየቀው አማውንት ይሄን ያህል እንደው የተጠየቀው ትክክል ነው ቢባል ለምንድን ነው ይሄን ሁሉ ነገር እንደዚህ የምታደርጉት ብለን ስንጠይቅ የሚሰማም የለም። መጀመሪያ ካገዱ በኋላ ድርጅቶቹ በየቦታው ማለት ባንክ ፋይናንሲንግም አላቸው፣ ሌሎችም ኢንትረስትስ አሉ። እነሱን ሁሉ ኮንሲደር አላደረጉም ብለው በሙሉ እዛ ሰዎች ሲጠይቋቸው ስፔሻሊ የአዲስ ትራንስፖርት የሚመለከት ሲጠይቋቸው እሱ ምን ሌላ ሰራተኛ አለው? ዘመዶቹ ናቸው ሰራተኞቹም አሉ። እንግዲህ ዳና ምንም የምታደርገው ነገር የለም ሶ ኢትስ ፋይን ግድ የለም አልኩት እና ጻፍኩላቸው ለነሱ። አሁን መጉዳት አንድ ነገር ነው፣ ግን እኔ ወደ ነበርኩበት እመለሳለሁ ማለት ግን ጭራሽ አይሆንም፣ ምንም ነገር ብታደርጉ አይሆንም አልኩት እና ይሄ የምታደርጉት ነገር ሁሉ ደግሞ ሊጋል ግራውንድ ላይ እንዳልሆናችሁ ታውቁታላችሁ እና አት ሳም ፖይንት ይሄ ነገር መውጣቱ አይቀርም። ስለዚህ ለምንድን ነው እንዲህ የምታደርጉት ብዬ እንትን አልኩት፣ ላኩላቸው በጽሁፍም በእንትን ጭራሽ። ከዛ በኋላ መነጋገርም አይፈልጉም፣ መስማትም አይፈልጉም፣ ምንም ነገር አይፈልጉም። ያው ቀጠሉ በሚሄዱበት መንገድ። ፍርድ ቤቱ ጋር ሲሄድ ለፍርድ ቤቱ ነገር ነው ይሄ እንግዲህ እኔ እዚህ ነኝ በውክልና ይሄ እኮ የውሸት ውክልና ወረቀት ነው። አዎ የፍትህ ቢሮ ነው ማህተም ያደረገበት፣ ግን ከዛ ስር ያለው ግን ወካይ ነኝ የሚለው ሰው ግን ይሄ ስልጣን የለውም። ስለዚህ ለምንድን ነው እንዲህ የምታደርጉት? እምቢ አሉ። እምቢ ማይሉህም ጊዜ ቀጠሮ ይሰጠዋል። ከአመት በኋላ ነው እንደዚህ በኋላ አንድ ሌላ ቃለ ጉባኤ ያመጡ። ያ ቃለ ጉባኤ የወከለውን ሰው አቶ ማሞ የሚባለውን ሰውዬ እሱን እንግዲህ ከአመት በኋላ ነው ይሄን የምንነጋገረው። ሰኔ 22 ቀን 1989 ዓመተ ምህረት ስራ አስኪያጅ እንዲሆን ተወስኗል ይላል ወረቀቱ። እና ያንን ፍርድ ቤት ላይ ነው ለፍርድ ቤት እኛ ስራ አስኪያጅ የለም እያልን እየተናገር ፍርድ ቤት ላይ ነው የሚያቀርቡት። ያዛ ያለ ወኪል ምንም ነገር ማለት አይችልም። ለምን አልጠየቀኝም? እኔ ነው ይሄ ወረቀት አለ ብሎ ምንም የጠየቀኝ ነገር የለም። እነሱ ማስረጃ ብለው አላስገቡት። እነሱ ሆን ብለው ነው ያደረጉት ከኔ ጋር እንዳይነጋገር ለማለት ነው። ከዛ በኋላ ለፍርድ ቤቱ እንደዛ ብለን እኔ ይሄንን ነገር አላውቀውም፣ ግን ይሄ ሰውዬ ውክልና የለውም፣ ለዚህ የሚበቃ ውክልና የለም ብሎ እንትን ሲል ፍርድ ቤቱ ያንን ያይና አይ እዚህ ላይ እኮ የሚለው እሱም እኔንም በስም ጠርተው እሱም እኮ ባለበት ስብሰባ ላይ ነው ይሄ የተፈጸመው። እሱ ባለበት ስብሰባ ላይ ቢፈጸምም ይሄ ሰኔ 22 ቀን ነው የሚለው በውልና ማስረጃ ሄዶ መረጋገጥ አለበት። እሱ ካልተረጋገጠ ህጋዊ ሰነድ አይደለም። አይ እሱ እኛን አይመለከተንም፣ ይሄ ፍትህ ቢሮ ኃላፊ ይሆንበታል ብለው እምቢ አሉ። ሪጀክት አደረጉት። ያ ምንድነው ፍርድ ቤቱ ሳያውቅ አይደለም ወይ ተሳስቶ ወይ ተጨርብሮ ወይ ሌላ ሰው እንደ አታሎት አይደለም ያን ያደረገው፣ ሆን ብለው ነው። ክሊር የሆነ ነገር ነው። ለምን ህጉ የሚለው ኢቭን ኢፍ እኔ እንኳን እዛ ሆኜ እኔ ፈርሜ እንኳን ቢሆን within 2 months ሬጂስተር መደረግ አለበት። ሬጂስተር ካልተደረገ አይሆንም ነው የሚለው።
ደን እንዴ አሁን ምንድነው የኛ ሊጋል ሬሜዲ ብለን ስንጠይቅ እሱማ እናንተ መንግስትን መክሰስ ትችላላችሁ በል እንግዲህ እንደዛ ከሆነ አፒል ማድረግ ያው ስትሩ ደሞሽን መሄድ የግድ ነው። ግን ይሄንን ግን በየቦታው በምትደርሱበት ሁሉ ያንን ማሳወቅ ነው። ሌላ ምንም እናደርገው ነገር የለም። እና ያንን ሲያደርጉ እነሱ ተሳስተው ነው እንጂ ሰኔ 22 ቀን ነው ያሉት። እንግዲህ ራንደም ቀን ነው አንስተው እኔ ፊርማ የሚመስል ነገርም ተቀምጧል። አንድ ቦታ አይደለም 3 ቦታ ላይ እኔ ፊርማ የሚመስል ነገር አስቀምጠዋል። እዛ አንድ ቃለ ጉባኤ ላይ እኔ 3 ጊዜ ፈርሜያለሁ፣ እነሱ 2 ጊዜ ፈርመዋል። ዘን ያ ከመጣ በኋላ ብዙ ነገር ከሄደ በኋላ ስናይ ሰኔ 22 ቀን ማለት ምን ማለት ነው ብለን ስንፈልግ ሰኔ 22 ቀን እኔ አይደለም ኢትዮጵያ ውስጥ ቁጭ ብዬ ስራ አስኪያጅ ለመመደብ ስብሰባ ልቀመጥ ሰኔ 22 ቀን በሀገር ውስጥ የለውም። ከሀገር ውስጥ የወጣሁት ጁን 16 ነው ማለት ሰኔ 8 ሰኔ 7 ቀን ማለት ነው። በዛ ቀን ሄጄ ተመልሼ ኢትዮጵያ ውስጥ የተመለስኩት ጁላይ 1 ነው ቀን በኋላ እና ያ ነው ትልቁ ኢሹ አሁን ያለው እንግዲህ even if I was there ዛም በሆን ያ ዶክመንት ለእንትን አያበቃም። ግን እኔ ደግሞ ዛም አልነበርኩም። አለመኖሩን አረጋግጠዋል። ፓስፖርቴ እና እንግሊዝ ሀገር ደግሞ የገባሁበት ያኔ እንደዚህ ዋን ስትሬች አልነበረም። አውሮፕላኑ እንግሊዝ ሀገር ኮንቨርስ አድርገና ነው የምትሄደውና ከዚህ በዛ በ29 ቀን ተነስቼ 30 እንግሊዝ ሀገር ገብቼ 30 ማታ ከእንግሊዝ ሀገር ተነስቼ ነው ባንድ እንትን የገባሁት አዲስ አበባ የገባሁት። ይሄ ነው ያለው መረጃ። አሁን ይሄ በዚህ ኢን ዘ ፌስ ኦፍ ይሄ መረጃ ነው እንግዲህ አናውቅም ሁሉ ፍርድ ቤት አናውቅም ነው የሚል እዚህ ኢትዮጵያ ውስጥ ያለው እና ወደ አዲስ አበባ ሄደ ጉዳዩ አዲስ አበባ ሄደ። አዲስ አበባም it ሴም ቲንግ ምንም ለውጥ የለውም እኮ አዲስ አበባ ፍርድ ቤቶችም ምንም ለውጥ የለውም። ኢን ዘ ፈርስት ፕሌስ መቼ ያዩሃል? አያዩትም እኮ እንዳለ አንዳንዴ እነሱ ያልጠየቁትንም ይወስናሉ። እነሱ ያልጠየቁ ለምሳሌ አንደኛው ፍርድ ቤት የትኛው እንደሆነ እንኳን በሁሉ እንትን አይደለም። መሳሪያውን እሱ ከውጭ ሀገር አስገብቶ በራሱ ስም ባቋቋመው ሌላ የመድኃኒት ፋብሪካ ተጠቅሞበታል እንጂ ለዚህኛው ፋብሪካ አላስገባውም የሚል ሁሉ ውሳኔ አለ። ሌላ መድኃኒት ፋብሪካ እንኳን እኔ እኮ ሀገር ውስጥ የለም ሌላ ፋብሪካ እንደዛ አይነት የነበረ በዛ ጊዜ እና የፍርድ ቤቶቹ ጉዳይ በጣም የሚገርም ነው። እኔም ከውጭ ከሆንኩ በኋላ ያው እነሱም የሚያስቡት ነገር ላይ ለመድረስ ብዙ ቀና መንገድ አልገጠማቸውም። ስትራክቸራሊ ወደሚሄዱበት መንገድ ነው የሚሄዱት። መንገድ ላይ ግን ብዙ መሰናክል ገጠማቸው። ለምሳሌ ባንኮች አስቸገሯቸው በጣም። ለምን? የህጋዊነት ጉዳይ ነው። አንቀበልም አሉ እነሱ አንቀበልም ስላሉ ነው እንደዛ ረጅም ጊዜ ፈጀባቸው። then through the motion ሲሄዱ ደግሞ አንዳንዶቹ የራሳቸውም አባሎች ምን እያደረጋችሁ ነው የሚሉም ነበሩ። እንዴት ግን ያው በራሳቸው የሚወስድ ፍሪክሽንም ስለነበራቸው ምን ስለሆነ ማንኛው ከየትኛው እንደሆነ አታውቀው። መጨረሻ ሲወጡ አንድ አይነት አቋም ይዘው ነው የሚወጡት የምታያቸው። ከዛ በመሃል ይሄን ነገር የጀመሩ ሰዎች በሙሉ ደግሞ በዛ በእነሱ ክፍፍል ተባረሩ ወጡ። እነሱ ወጥተውም ግን ቀጠለ። ይሄ ደግሞ ምንም የተቀየረ ነገር የለም። ከዛ በኋላ እንደዛ አድርገው ያው መጨረሻ ለራሳቸው አስወስነው ሲጨርሱ ድርጅቱን መጀመሪያ ባንኮቹን አፕሮች አደረጓቸው። ፎርክሎዝ አድርጉና ለኛ ሽጡልን ብለው እኔን አስወጥተው ማለት ነው። ከዛ በኋላ ይሄን ደግሞ ኦፕንሊ ነው የነገሯቸው የጠየቋቸው። ኦፕንሊ ሂልተን ሆቴል በተደረገ ስብሰባ ላይ ነው የጠየቋቸው። ዘን ባንኮቹ ሰዎች አይ እንደሱ አናደርግም፣ ፎርክሎዝ ካደረግን ሁላችንም ነው የምናስወጣው፣ እንዘጋለን። ዘን
ኦፕን ቢድ ነው የምናደርገው፣ ኦፕን ቢድ አድርገን ነው የምንሸጠው አሏቸው። እንደዛ ስላሏቸው ነው ያቆሙት እንጂ ያን ያህል ደርሶኛል ኢንፎርሜሽን። ከዛ በኋላ እነሱ ይህንን የፍርድ እናስፈጽማለን ብለው ገዢዎቹ ራሳቸው ናቸው። የሚሸጥላቸው ደግሞ ያ ፍርድ ቤት ነው። እዛ ፍርድ ቤት ላይ የራሳቸውን ሰዎች ዳኞች እንደሚያደርጉ እናውቃለን። ግን ደግሞ እንደዚህ ኦፕንሊ ግልጽ ባለ መንገድ ደግሞ ባለቤቶቻቸውን ጭምር የአቶ አባዲ ባለቤት አንዷ ዳኛ ነች፣ እዛ ውስጥ አብራ ነበረች። እኔ እንኳን አላወቅኩም፣ ፊዚካሊ ተገናኝተን አናውቅም። ግን በኋላ ስቶሪው ሲመጣ ስቶሪው ዴቨሎፕ ያደርገ ሲመጣ ነው ይሄንንም የተረዳ ነው። እንዳውም አሁን እንግሊዝ ሀገር በነበረው ዲስከሽን ላይ ነው ለምን ትራንስክሪፕት አይሰጡንም ነበር ድሮ። ትራንስክሪፕቱ የመጣው እነሱ ናቸው ይጠቅመናል ብለው ሲያመጡት ነው ያገኘነው። ዘን እነዚህ ሰዎች እነማን ናቸው ብለን ስንፈልግ ስንጠይቅ ነው ያገኘነው። የሰዎቹ ስም ተመሳሳይ ሲሆን እና ያ ሁሉ ነገር ሆኖ ቢድ የሚያደርጉት የራሳቸው ድርጅቶች ናቸው እና መስፍን ኢንዱስትሪስ ነው የኔን ሼር የሚገዛው ማለት ነው፣ ገዢ ሆኖ ይገዛው እና ያንን እንደዛ ነው። ወል እንግዲህ እናንተ ሄዳችሁበት መንገድ ሄዳችኋል። አሁን 2005 ነው 2005 አካባቢ ነው ተመልሼ ሄድኩት። ያኔ እነሱዬ ወጥተዋል፣ አዳዲሶቹ ገብተዋል። የ97 ምርጫ ነበር፣ ያግርግር ነበር። ምርጫ ነገር ሲኖር ሁሉ ጊዜ ይደነግጣሉ መሰለኝ፣ አይዶን ነው። የ97ቱ ግን አይ ቲንክ ሲሪየስ ችግር ነበር የነበረባቸው መሰለኝ። ያኔ ሳምሃው ብለው ነበር። ለምንድን ነው እንዲያደርጋችሁት ጠየቋቸው። ገዙታል። እንዴት ሄዱ? ያን ያህል ጊዜ ቆይተው ኢንትረስት ከዛ በኋላ እኔን አታክ በማድረግ የሚፈጥሩት ነገር የለማ። የሚፈልጉት እነሱ አስወስነዋል፣ እነሱ ወስደውታል ድርጅቱ እና አሁን እኔ እዛ ሲሄድ አንድ እኔ ከድርጅቱ ጋራ ድርጅቱን ሰርቻለሁ፣ ገንብቻለሁ፣ እንትን ብያለሁ። እንዴት ግን ቱ ሳም ኤክስቴንት እናንተ የሰራችሁት ስራ ልክ አይደለም፣ ልታፍሩበት ነው የሚገባችሁ እንጂ በዚህ እንትን ልትሉት አይገባም በሚል ተነጋግረን ነበር። ከማን ጋር? ከአቶ ስብሐት ጋር እና ያን የምርጫው ግርግር ስለነበረ በመሀል ያነጋግሩን የነበሩት ሰዎች ለነሱ ትንሽ እኛ እናጣራለን፣ አጣርተን እሱ የሚለው እውነት ከሆነ እንነጋገርና እንወስናለን ተባብለው ነበር። አዛ እሱን ሄድኩኝ ኢትዮጵያ ሄድኩና አንድ ሁለት ስብሰባዎች አደረግን። ከዛ ደብዳቤ ጻፈልኝ አንድ ቀን በጽሁፍ በእጁ። አሁን ዶክመንቶቹ በኔ እጅ የሉም። ስለዚህ አላወቅኩም ነው፣ ሁሉም ሰው አላወቅኩም ነው የሚለው። ሁሉም ሰው እኔ እንደዚህ መስሎኝ ነው እንጂ መቼም ኃላፊነት ወስዶ ትልቁ ችግር ኃላፊነት ወስዶ የስ እንዲህ ነው ያደረኩት እንደዚህ መስሎኝ ነው ሌትስ ሲ ዘ ፋክትስ ብሎ ፋክቱ ላይ ገብቶ አይቶ ሪዞልቭ የሚያደርግ ሰው የለም። እንደዚህ መስሎኝ ነው ሁሉም ነገሩን የማሽከርከር ነገር ነው እንጂ ሪል በሆነ መንገድ ወደ ሶሉሽን የሚሄድ እንትን የለም። ከዛ በኋላ ያው በእነሱ በኩል እንግዲህ ያው ኢንቨንተሪ እንውሰድ አልኳቸው። ጠፋ የምትሉት የከሳችሁኝ ይኸው ሊስት አለ እዚህ። ይሄ ዕቃ ካልነበረ አልነበረም፣ ከነበረ ነበረ፣ ሌላ ምን እንትን አለው፣ የሚያስቸግር ነገር አይደለም። ስለዚህ ኢንቨንተሪ እንውሰድ ስለው አንድ ቀን ይሻለ ተወካዮችን የምላኩ እሱም የራሱን ሰዎች ነገረ። ኢንቨንተሪ ወሰዱ። ኢንቨንተሪ ወስደው ሲመጡ ያጠፉ ተብለው ፍርድ ቤት የወሰናቸው ማስረጃ የለም ምናምን የተባለው ነገር በሙሉ እዛ ላይ ሊስት ሆኖ መጣ አሉ። እቃዎቹ በዚህ ቀን ገብተዋል፣ እንደዚህ ሆኗል፣ እንዲሆናል ተብሎ ኦኬ። አሁን እንግዲህ ኢንቨንተሪ ካላችሁ ይሄ ካለ ወደ ሶሉሽን እንሂድ ወደሚል ደረስ። መጨረሻ ቀን በቃ ነገ እንጨርሳለን ሁሉ ብለውኝ ነበር። ዜን
for some reason I really don't know ምን እንደሚያደርጉ በመሃል የሚነጋገሩት ሰዎች እነማን እንደሆኑ አላውቅም። ዘን ራሱን ሪቨርስ አድርጎ ይመጣል እንደገና እና በጣም አስቸጋሪ ጊዜ ነው ያሳለፉት ከ2005 እስከ 2009 ድረስ አድሚት አድርገዋል። እኛ አይደለንም እነዛ የሄዱት ሰዎች ናቸው ይሄን ያደረጉት ብለዋል። እነሱ ናቸው እንጂ እኛ ይሄንን ነው ያወቅኩ እንደዚህ ሊሆን አይችልም ነው የሚለው። እንዴት ግን የሆነውን ነገር ስታዩና ላይ የተቀመጠው ነገር ስታዩ ሌላ ነገር ነው። and የሚሰለች ያህል ነው ንግግሩና እንትኑ 2009 ላይ የሱ ተራል እዛው ቆዩ እርሶ? አይ ኖ እየተመላለሱ አዎ እኔ ከዛ በኋላ ሳልቆየው እየተመላለሱ ነው። ከዛ በኋላ 2009 ላይ አቶ ስብሐት ተነሱ ከዚህ ከኤፈርት እንደገና እና በመተካቸው ማን ነው የሚሆነው? አቶ አባዲ የስራ አስኪያጅ ከዛ በፊት የትግራይ ስራ ምንድነው የትግራይ ምክትል አስተዳዳሪ ነው ምናምን ነበር በዛ ጊዜ አቶ ስብሐት ስራ አስኪያጅ ያለ ማለት ነው። እሱ he was one of those people who tried to solve ይሄንን ነገር እና እነሱን ያነጋገረ let's solve it የሚል ሰው ነበር። ማን ነው ማለት አባዲ ዘን እሱ ስራ አስኪያጅ ሆነ ይዛ እና ታዲያ ምን ልታደርግ ነው አሁን አልኩት። እኔ ምን አላደርግም ለቦርድ አቀርበዋለሁ ቦርዱ ይወስናል አለ። ኦኬ ቦርዳቸው ይወስንና ከዛ በኋላ እኔ ምን ማድረገው እናደርጋለሁ አልኩት። ቦርዱ ከመሰብሰቡ በፊት ሃንድ ኦቨር እያደረገ አቶ ስብሐት ወደ አቶ አባዲ ሃንድ ኦቨር እያደረገ ጠራኝ ስብሰባ ብለው አንዱ ሃንድ ኦቨር የሚያደርገው ጉዳይ ይሄ ሆኖ ማለት ነው። እና አስታውሳለሁ ወደ ምሳ ሰዓት አካባቢ ነው አስቸኳይ አሁን ነው የምንገናኘው ምናምን አሉ። ኦኬ ከዛ ሲሄድ እሱ የለም ሌሎች የሊጋል አድቫይዘራቸው አለ አንዱ ምክትል ስራ አስኪያጅ የነበረው የኤፈርት አለ አቶ አባዲም መጣ እንደና አቶ ስብሐት አለ አራታችን ስብሰባ ገባን እና ዛጋ ምንድነው የምትፈልገው አሉኝ። ምንድነው የምትፈልገው የምትሉኝ ወስዳችኋል። አሁን በቀደም ዶክተር አብይ እንደዛ አይነት ኤግዛምፕል ሲሰጡ ገርሞኛል። 2009 ላይ that was exactly the example ያነሳውላችሁ አንድ ሰው ነው የምሰማው ድሬዳዋ ነበር። ድሬዳዋ ያለ ሰው ገደልክ ተብሎ እንደዚህ ተፈረደበት። ያ የሞተው ሰውዬ መጣ ተፈርዶበት የታሰረው እዛ እስር ቤት ነው የሚቀረው ለምን አታስቡም አልኳቸው። እንደዚህ አይነት አናሎጂማ እኛም እኮ እንፈልጋለን ሌላ አናሎጂ እንጂ እንደዚህማ አይሆንም አለኝ። ታዲያ እንዴት ነው የሚሆነው ያላችሁት እውነት ከሆነ ኦኬ እኔ ሌላ ተቃውሞ የለኝም። እውነት ካልሆነ ግን ለምንድን ነው ሪቨርስ ለማድረግ እንደዚህ የምትቸገሩት አልኩት። ከዛ እሱ አይሆንም አለ። አባዲ ለቦርድ እናቅርበው እያለ ያነጋግረዋል። እሱ ያኔ እኔ ብቻ ነኝ እዛ ያለሁት ሰው በትግርኛ መነጋገር ጀመሩ። በኋላ ሳምሃው እሱ በጣም አጠንክሮ እምቢ እያለ እንደሆነ ገብቶኛል ከንግግራቸው ያው አየዋለሁ። እሱም ቢሚለው ፕሮባብሊ ዊክስ ቢፎር ዛሬ ወይ ነገ ሶልቭ አደርገዋለሁ እያለ ወደ ላይ ወደ ታች ይልበት የነበረው ጉዳይ ነው። ግን አሁን እንዴት አድርጎ የሱ መነሳት ከዛ ቦታ ላይ እንዴት እንደመጣ አላውቅም እና ምን አይነት ኢሹስ እንዳሉ አላውቅም። ቱ ሳም ኤክስቴንት አቶ መለስም በዚህ ነገር ኢንቮልቭድ ነበረ። ለምን ደብዳቤ ጽፌለት ነበር ይሄንን በሚመለከት ምን አይነት ስራ ነው የምትሰሩት ብዬ ደብዳቤ ለሱ ጽፌ ነበርና አሁን የኔ ፕሮብለም ኤፈርት አደረጃጀት ነው። ኤፈርት መንግስትም ሰውም ነውና እሱን ከሱ ጋራ ፍርድ ቤት መከራከር አልተቻለም እዚህ ኢትዮጵያ ውስጥ። ሌላ ፍርድ ቤት ደግሞ መሄድ አልችልም። ስለዚህ ለምን ሶልቭ አታደርግልኝም ብዬ ለሱም ጠይቄው ነበር እና ሳምሃው አይ ሪሊ ዶንት ኖ ምን እንደሆነ አቶ ስብሐት ግን
አንድ ጊዜ ቀይ፣ አንድ ጊዜ ነጭ፣ አንድ ጊዜ አረንጓዴ አይነት ፒክቸር ነው የሚይዘው። በዛ የተነሳ እሱ አስቸገረ እዛ ላይ እና የነሱ አሰራር እንግዲህ ሁሉም ካልተስማሙ የሚያደርጉት ነገር ያለ አይመስለኝም። እንግዲህ አባዲም በዛው እንትን አለ። እኔም ሰለቸኝ እዛ መቀመጥና የነሱን ክርክር መስማት። ዘን በቃ እኔ ልሂድና እናንተ የምትወስኑትን ስትወስኑ ንገሩኝ አልኩና ሄድኩ። ከዛ በኋላ አንድ ሁለት ሰዎች እንደዚሁ ሊጋል አድቫይዘር ውስጥ ይላል ጠራና እኔንም ጠርቶኝ አንድ ነገር ተነጋግረን ነበር ከሱ ጋራ እና ምንድነው ያልኩት እኔን ሌባ ብላችሁ በጋዜጣ በምን ብዙ ነገር ብላችሁኛል። አንድ ሰው ግን ይሰርቃል ድሮም ምንም አዲስ ነገር አይደለም። ሌባ ነው ኦኬ ይዘዋል ከተያዘ በኋላም ይቀጣል። የእናንተ ግን ስፔሻል የተለየ ነው። ፍርድ ቤት አቋቁማችሁ ፖሊስ ምክር ቤት የሁሉ ነገር አድርጋችሁ ነው ዝርፊያ የምትፈጽሙት። ይሄ ኢንስቲትዩሽናል ዝርፊያ ነው ያደረጋችሁት ብዬው ነበር። እነዛን ሰዎች ይዞ ቢሮ ውስጥ አስቀምጦ እንደዚህ ብለኸኛል አለኝ እና ኮንፈርም እንዳደረግለት ነው የጠየቀኝ። ለምን እንደሚፈልገው አልገባኝም። ለነገር እንደሚፈልገው ገብቶኛል፣ ግን ምንም ያልኩትን ነገር ወደ ኋላ ሌላው አልቻልኩም። ነገርኩ አዎ ብያለሁ። ኤክስፕሌን ኢት ለኔ ኤክስፕሌን አድርግልኝ የሰራችሁትን ስራ አልኩ። ከዚህ የተለየ ነገር ከሆነ የስ እቀበላለሁ። ለኔ ግን ፍትህ ቢሮ፣ ፍርድ ቤት፣ እነዚህ የእናንተ ድርጅት ፓርቲው ራሱ ራን የሚያደርገው እነዚህ ሁሉ ተባብረው ያደረጉትን ነገር ምን እንድለው ነው የምትፈልገው? እገሌ ወሰደብኝ ልል አልችልም እኮ። አንድ ሰው ባገኝማ እገሌ ወሰደብኝ ይል ነበር። አንድ ሰው ግን ላገኝ አልችልም። እናንተ ደግሞ እጃችሁ ሁሉ ቦታ ነው ያለው። ስለዚህ ይሄ ነው የሆነው ብዬ አንኮንፈርም አደረኩለት። ኦኬ በቃ ጨርሰናል፣ ለዚህ ነበር የፈለኩ አለኝ። እሺ አልኩት እና እኔም በዛ ሄድኩኝ። እንግዲህ ያኔ ነው እኔ ወደ እንግሊዝ ሀገር ሄድኩት እና እንግሊዝ ሀገር ኮኔክሽን እንደነበራቸው ያኔ ነው የቆረጥኩት፣ ተስፋ የቆረጥኩት። በቃ በእነሱ በኩል ሶልቭ የሚደረግ ነገር አይደለም። አቶ መለስም ሪፖርት አንድ ጊዜ በጽሁፍ ነው ተገናኝታችሁ ተነጋገሩና ሶልቭ አድርጉ በሚል ጥያቄ የጠየቀው። የሱ ረዳት ነው የቢሮ ኃላፊ አቶ ብርሃኑ አይደለም የሚባል ሰውዬ ነበረ። እሱ ነው ለኔ እንደዚህ ብለውሃል ብሎ ደውሎ የነገረኝ። ከዛ በኋላ ግን አንድ ጊዜ በስልክ መነጋገራቸውን የነሱ ሰዎች ነግረውኛል። እና ለምንድን ነው ለሱ እየደወልክ እንደዚህ የምትለው አሉኝ። ለኔ እኔ አልደወልኩም፣ እኔ አላገኘኋቸውም። ግን ሳምሃው ጉዳዩ እንግዲህ ሰርፌስ አድርጎ ከሆነ አት ሰም ፖይንት አላውቅም፣ ግን እኔ አልደወልኩም፣ አልጠየኩም። ደግሞ ንብረቴን ካልመለሳችሁልኝ እንኳን መለስ ካኮነ ብዙ ቦታ ሄዳለሁ አልኳቸው። የት ሄዳለህ አሉኝ። እስቲ እንግዲህ እሱን ጊዜ አውቀ ጊዜ ይነግረናል አልኩና ዝም አልኳቸው። በቃ ከዛ እንግሊዝ ሀገር ሄድኩኝ። እንግሊዝ ሀገር እዚህ ነው የምኖረው። እዚህ ለከሳቸው ፈለግኩ። እዚህ ለመክሰስ ግን ጁሪስዲክሽን የማገኝበት ምንም አይነት ግራውንድ አላገኘሁም። ጉዳዩን በህግ ለማለት ወደ ህግ ለመውሰድ እዚህ አልቻልኩም። እና አድቫይዘሮቹም ዛትስዋት እነሱም አድቫይዘሪው እንደዛ ነበር። እንግሊዝ ሀገር ግን ድርጅት እንደነበራቸው አውቅ ነበር። እዛ ድርጅት አላቸው። ስለዚህ በዛ እነሱ ኦን በሚያደርጉት ድርጅት ቤዝስ ጁሪስዲክሽን እናገኛለን በሚል እዛ ሄጄ ከሰስኩ እንግሊዝ ሀገር። ምን ሆንኩ ብለው እዛ ያው እዛ ያለ ንብረቴን ወስደዋል ብዬ ነው ከሰስኩ። ምን ተፈጠረ? ወደ እንግሊዝ ፍርድ ቤት ክስ ሲያቀርቡ ምን ተከሰተ ብለው ነው? ይሄ ለኑ ንብረቴን ኢትዮጵያ ውስጥ ራሳቸው ኮንትሮል የሚያደርጉ ያው ባዝድ በሆነ አንፌር በሆነ ፕሮሰስ ነው የከሰሱኝ ብዬ ነው የወሰዱብኝ ብዬ ነው የከሰስኩት። እና እዛ ከሰስኩኝ። ያው ያ የራሱ 2009 ነው 2010 ነው 2010 ኤፕሪል ነው።
እንዳጋጣሚ ድርጅቶቻቸውን እየዘጉ ለመዝጋት እየተዘጋጁ ያለ ነው እኛ ክስ የከሰስኩት እና በዛ የተነሳ ነው እንግዲህ የእንግሊዝ ሀገሩ ክስ ከመጣ በኋላ ሶልቭ ይደረግ ሲለው የነበረው ማተመለስም ጭራሽ ከነሱ ጋር ተደርቦ ያው እሱም ዘማን ከሰስም አይነት ነገር ነው። እንደዚህ እንዴት ሄደ የእንግሊዝ ሀገሩ ፍርድ ቤት ተጠሩ? ምንድነው ነው? አዎ ሰርቭ አረግናቸው። ያው መጀመሪያ ጁሪስዲክሽን ዲስፒዩት እናደርጋለን፣ ምን እናደርጋለን፣ ይሄ ድርጅት አናውቀውም አሉ። ሁሉንም ነገር አሉ። መጨረሻ ላይ ያመኑ ድርጅቱን እናውቃለን፣ ያው የኛ ድርጅት ነው አሉ። እኛ ሰርቪሱን አክሰፕት አደረጉ። ሰርቪሱን አክሰፕት አደረጉና ነገር ግን ዶክመንቶቹ በሙሉ ያሉት ምስክሮቹም ያሉት ዶክመንቶቹም ያሉት ኢትዮጵያ ውስጥ ነው። እንግዲህ እንግሊዝ ሀገርም ቢሆን ክሱ አፕላይ የሚያደርገው የኢትዮጵያ ሕግ ነው። እዚህም ሀገር ብትከሳቸው ያው አፕላይ የሚያደርገው የኢትዮጵያ ሕግ ነው። ግን ዳኞቹ የተለዩ ናቸው። እኔ ደግሞ የምፈልገው እሱ ነው። እኔ ኢትዮጵያ ውስጥም እኮ መከራከር ጠልቼ አይደለም፣ ነፃ ባለመሆኑ ነው እንጂ እንደውም የተሻለውና ፈጠን ያለ ሶሉሽን የሚገኘው እዛ ቢሆን ነው። ቢኮዝ ዳኞቹም የማይፈሩ ዳኞች ከሆኑ ህጉን የሚያውቁት ሁሉም ነገር ያው ነው። ለነገሩ እኔ አሁን ማነሳውን ኢሹ የትኛውም ዓለም ብትሄድ የትኛውም ዓለም ኮንዶን የሚያደርገው ኢሹ አይደለም። ሁሉም ሰው ሪጀክት የሚያደርገው ሁሉም ሰው ቮይድ የሚያደርገው ነገር ነው። ስለዚህ በዛ በኩል ቾይስ ኦፍ ሎ የሚባል ችግር የለበትም። የሁሉም ሀገር ህግ ሞሮሌስ ተመሳሳይ ነው ይህን በሚመለከት ያለ እና ዘን እንግሊዝ ሀገር ያው እንግዲህ የኤቪደንስ ፕሮሰሱ ኤክስፐርቱ ምኑም በጣም ኤክስፔንሲቭ ነው፣ በጣም ብዙ ጊዜ የሚፈጃል። እነሱ ደግሞ ሜድ ሹር እንደዛ ያለ ነገር እንዲሆን አደረጉ እና ዋናው መከራከሪያቸው እነሱ ዶክመንቶቹም ህጉም ሰዎቹም እዚህ ማንም ሰው የለም እዛ ነው ያለው፣ ስለዚህ እዛ ነው መደረግ ያለበት ነው የሚሉት። አደርዋይስ ግን አርጉዌብል ኬዝ አለ ኢን ፍሮድ ሌሎች ምስክሮች እንዳይመሰክሩ ለማድረግ ስለፈለጉ ይሄ ኬዝ አርጉዌብል ኬዝ አለው። ኬዝ አለ ሊነሳ የሚችል ኬዝ አለ፣ ግን ይሄ መነሳት ያለበት ኢትዮጵያ ውስጥ ነው። ከኢትዮጵያ ውጭ መታየት የለበትም ነው የነሱ መከራከሪያው። እኛ ደግሞ ኢትዮጵያ ውስጥ ፍትህ ልናገኝ አንችልም። ዳኞቹ እነሱ ናቸው። አሁን ዳኞቹ እነሱ ናቸው የሚለውን ፕሩቭ ማድረግ ነበረብን። እሱን ነው ፕሩቭ ማድረግ የቸገረን። ቢኮዝ እኛ ኦቶሪቴቲቭሊ ይሄ ነው ብለን እንዳንል የነሱ ምስክርነት አለ። ያው የሚሰጡት በየጊዜው ቲፒኤልኤፍ የሚባልና ኤፈርት የሚባል ግንኙነት የላቸውም ነው የሚሉት። ያው ሞራል ኦብጀክቲቫችን አንድ አይነት ነው እንጂ እንደዛ አይነት ግንኙነት የለውም ነው የሚሉት። ኦል ካይንድስ ኦፍ ነገሮች ኤክስፐርት ተብሎ ያመጣሉ። እኛ ማግኘት ያልቻልነው ኢትዮጵያ ውስጥ ፕራክቲስ የሚያደርግ ሎየር ውጭ ሀገር መጥቶ የኢትዮጵያ ፍርድ ቤት አንፌርሊ እነዚህ ነገሮች ይሰራል፣ ይሄ ነገር አሰራሩ አንፌር ነው ብሎ የሚመሰክር ኤክስፐርት ማግኘት እና ተመልሶ ኢትዮጵያ ውስጥ የሚኖር ሰው ማግኘት ከባድ ሆነ። ይፈራሉ። ሁሉም ሰው ይሰጣል ኦፒኒየኑን፣ ግን ይፈራሉ። ፕራክቲስ ማድረግ የሚችል እዛ ፕራክቲስ የሚያደርግ ሎየር ነው ይህንን ኦቶሪቴቲቭሊ መስጠት የሚችለው። ትልቁ ቦትልኔክ የሆነብን እሱ ነበር እና ሞከርን። ያው ከውጭ ሀገር የሚኖር ሰው ውጭ ሀገር ኢትዮጵያ ውስጥ ህግ የተማረ ግን ውጭ ሀገር የሚኖር ሰው ኤክስፐርት ብለን አቀረብን። የእሱ ኤክስፐርት ቴስቲሞኒ ያው ውጭ ሀገር ኢትዮጵያ ውስጥ ፕራክቲስ ስለማያደርግ በዛ ቤዝስ ዲስካውንትድ ሆነበት በአብዛኛው። ግን እውነቱን የተናገረው የነበረው ለነገሩ እና ያ ሁሉ አጌንስቲም ኮንስትሩድ ሆነበት። ግን የሆነ ሆኖ ዞሮ ፍርድ ቤቱም በጣም ሪላክተንት ሆነ። ለምን እነሱ ይህንን
ጀጅመንት ተጠቅመው እዚህ እናስፈጽማለን ቢሉ ኖረው ትችላላችሁ። እንደ አዲስ ኬዝ ግን እኛ ይዘን እነሱን ፎርስ ለማድረግ እንደዚህ አይነት ፕሬሲደንስ የለንም። እስካሁን ህጋችንም እንደዛ አይልም። ነገር ግን ወይ እነሱ እዛ የሰሩበትን አሰራር ግን ጠቅሰው ኢንተርናሽናል ስታንዳርድስ ኦፍ ጁዲሻል ኮንዳክትን የሚያሟላ ነገር ግን አይደለም የሰሩት ስራ። ሬሜዲ ግን የለውም። እንደዚህ ሲያደርጉ አገሮች ራሳቸው ናቸው ማድረግ ያለባቸው እንጂ እኛ አይደለንም። እና ቤዚካሊ በውጭ በሰው ሀገር ህግ ውስጥ በሰው ሀገር እንትን ውስጥ እጃችንን አናስገባም አይነት ነው የደረሱበት ውሳኔ። በዚህ ላይ ግን በፍሬ ነገሩ ላይ ምንም አይነት ውሳኔ አልወሰኑም። አይመለከተንም ነው በቃ አጭሩ። መጀመሪያም ስቴይ ነበር ያደረገው። ቆይታ ማን መጥቶ ተከራከረ በእነሱ ወገን? ሎየር እንዴ! እንደውም የሚገርም እኮ ነው። አንደኛው ሎየር ከዛ መጥቶ እነሱን ወክሎ ነው የተናገረው። የነሱ ኤክስፐርት ሆኖ ኢትዮጵያ ውስጥ በዚህ በፍርድ በሲቪል ኬዝ ውስጥ ሲቪል ኬዞች ላይ ምንም አይነት አንፌርነስ አይሰራም አለ። በክሪሚናል ነው የሚቻለው? በክሪሚናሉም አላለም፣ ግን በሲቪል ብሎ ስትረስ አድርጎ አይ የኢትዮጵያ ፍርድ ቤት ነው ማለት የነበረበት ብዬ ነው። ዛስዋቲ ሰይድ እና በጣም ወደ ሸሽ የሆነ ሰው ነው። በጣም በጣም የሚገርም አይነት ሊጋል ኦፒኒየን ነው የሰጠው። when I found out ኢትዮጵያ ህግም አልተማረም። ያ ሰው ራሽያ ነው የተማረው መጀመሪያ። ከዛ እዚህ ሀገር መጥቶ ደግሞ ያው ጄዲ ምናምን ተምሯል። ኢትዮጵያ ውስጥ ኢትዮጵያን ሎ ፕራክቲስ ማድረጉም አንድ ነገር ነው፣ ግን እንደዛ አውቶሪቴቲቭሊ ብዙ መልስ መስጠቱም ደግሞ ገርሞኛል። አሁን ደግሞ ዶክተር አብይ ያቋቋሙት ኮሚቴ ውስጥ ደግሞ አባል ነው። ያ ሰው እንደማየው ማን ይባል ነው እዛ አባል ነው። ምንም እሱ ያውቀዋል አምሹር እንካየው። አይ ምን አንዳንድ ነገሮች ምን ነገሩ ምን ክፋት አለው ምናልባት ሳይታው እንደዚህ ሀገር ከሆነ ያስቸግራል። ለምን ስራ ውስጥ ነው የምትገባው። ይሄንን እንትን ስለህ ግን ኢነፍ ኤቪደንስ እኮ ኦልሬዲ ሰጥቻለሁ ለነገሩ። ግን ጥሩነቱ የኮሚቴው ስትራክቸር እንደዛ ሆኖ መቋቋሙ ጥሩነቱ ብዙዎቹ እዛ ላይ ያሉት ደግሞ ኢትዮጵያን ህግ የተማሩ ኢትዮጵያን ህግ ያስተማሩ ብዙ ነገር ያሳለፉ ሰዎች ስለሆኑ የፕራይቬታይዜሽን ውስጥ የገቡት ማለት ነው ወይስ የህግ ኤክስፐርቶቹ? ህግ እንትኑ ህጎቹ ማሻሻል የህጎቹ ጋር ኦኬ። እና እነዛም እዛ ስላሉ ጥሩ ነው። ሁሉንም ኤክስትሪም ማለት ሁሉንም እንትን ሊይዝ ይችል ይሆናል። እና እንደዚህ አይነት ቮይስም መኖሩ አይ ቲንክ መጥፎ አይደለም በአንድ በኩል ሳየው። ግን እሱ ብቻ ነው የተከራከረው? አይ እነሱማ ፉል ፍሌጅድ የሆነ ሊጋል ፈርም አላቸው። የሚያደርጉ ሌሎች ሰዎችም መጥተዋል አሉ። እዛ እንግሊዝ ሀገር ያለ አንድ አበሻ አለ የነሱን የሚወክል ኤክስፐርት ኤቪደንሱ ግን ይሄኛው ሰውዬ ነው ከአዲስ አበባ የመጣው ነው የሰጠው። ከዛ በኋላ ደግሞ ሌሎች ባሪስተሮች እና እንትኖች ደግሞ አሏቸው እነሱ እዚህም ሀገር አሁን የሚወክሏቸው እነዛው ናቸው። የአዲስ አበባው ሰውዬ የለበትም ሶፋር፣ ግን ያኛው እዛ ነው ያለው። እና እንግሊዝ ሀገር ያለው ፕሮሰስ ያው ረጅም ጊዜ ፈጀ። እኛም መቼ ተወሰነ ውሳኔው? አሁን ነው 2018 እስከ መጨረሻው አፒል ድረስ ወስጀው ነበረ እና እስከ መጨረሻው አፒል ከ3 ወር በፊት ማለት ነው 2018 ማርች ነው አይደል? ማርች ወይም ፌብሩዋሪ ውስጥ ነው ቲንክ በዛ ውስጥ ነው 4-5 ወር ጊዜ ውስጥ ነው። እና አይ እሱማ ነገሩን እኔ ያው ፍትህ ሳላገኝ አላቆምም ብዬ ስላሰብኩ የሚችለውን ያህል እየሄድኩበት ነበር መጀመሪያም የነበረው። ከዛ በኋላ ወደ አሜሪካም ጉዳዩን ወስደውታል። ምንድነው አንድ ምናልባት ለሰው እንትን ለማንበብ ሐምሌ 30 2010 ላይ ጻፉት ደብዳቤ ነው ለክቡር ዶክተር ደብረጽዮን ገብረ ሚካኤል የትግራይ ብሔራዊ ክልላዊ መንግስት ምክትል ፕሬዝዳንት ይላል። ይሄ እንግዲህ ከ3 ቀናት በፊት ይመስለኛል በትዕምት ወይም ኤፈርት ላይ የመብት ጥያቄ መሆኑን ለሶስተኛ ወገን ማሳወቅን ይመለከታል ይልና
የዚህ ደብዳቤ ጸሐፊ ከህወሓት ወይም ቲፒኤልኤፍ ተጽዕኖ ነጻ በሆነ የፍትህ አካል ፍትህ ለማግኘት ያላሰለሰ ጥረት በማድረግ ላይ ያለውና በኤፈርት በኩል የሜዲዬሽን የአርቢትሬሽን የህግ ጉዳዮች እንደማይሻ በባልቲሞር ካውንቲ ሜሪላንድ አሜሪካ ላለው ፍርድ ቤት በመጋቢት ወር መጨረሻ 2010 ዓ.ም ማመልከቱን እያስታወቅ ይህ በእንዲህ እንዳለም ሐምሌ 17 2010 ዓ.ም ክቡርነቱ በሰጡት መግለጫ ኤፈርትና በውስጡ ያሉ ድርጅቶችን ለህዝብ በከፊል ለማስተላለፍ ህወሓት መወሰኑን ሲገልጹ በእነዚህ ተቋማት ላይ ያለኝን የመብት ይገባኛል ጥያቄ ወይም ክሌም ግን አልገለጹም። የጥያቄው ምንጭና ያለውን ፋይዳ በሚከተለው ደብዳቤ በዝርዝር ተመልክቷል ብሎ አስቀምጧልና በደብዳቤው ላይ በዝርዝር የተመለከተው ምንድነው? የዚህ ጥያቄ ዋና መነሻው እንግዲህ በጣም ጥሩ ጥያቄ ነው። የዚህ ጥያቄ ዋና መነሻ እዚህ አሜሪካ ነገር ውስጥ ይሄንን ሁሉ ነገር መጀመሪያ ቅድም ስቶሪው ላይ ስነግርህ ሰኔ 30 1990 ስራ አስኪያጅ ነኝ ብሎ ሄዶ እንደዚህ አይነት ውክልና የሰጠ ሰው የት እንዳለ አናውቅም ነበር። እነሱ ለእንግሊዝ ሀገር ፍርድ ቤት ያሉት ኢትዮጵያ ውስጥ ነው ያለው ነበር ያሉት። ሁሉም ምስክሮች ኢትዮጵያ ውስጥ ናቸው ያሉት ነው የሚለው። እዚህ ሀገር መኖሩን አናውቅም እና እኔ ያወቅኩት ሴፕቴምበር አካባቢ እንፈልገው ነበር። በዚህ አመት ነው በዚህ አመት እንፈልገው ነበር። ለምን ወይ እዚህ ሰውዬ ወንድም እዚህ ሀገር አምባሳደሩ ተክቶ አምባሳደር ማን ነው የሚባል አንድ ሰው ነበር እዚህ ዋሽንግተን ነው። ዋሽንግተንም ትንሽ ጊዜ ሰፈር ከዛ ጀርመን ደግሞ እንደዛው ካሳሁን አየለ አይደለም ከካሳሁን በኋላ ካሳሁን ሄዶ ይመስለኛል ወይም ከካሳሁን በፊት ማን ነው ሳሙኤል ኖ was not a formal ambassador charge d'affaires ሆኖ በኋላ ግን አምባሳደር ሆኖ ነበር። ማን ፍስሐ አስገዶም የሚባል ኦኬ እና የሱ ቤተሰቦች እዚህ እንዳሉ ሰምተን ነበር እና እስቲ እዚህ ሊኖር ይችላል ብለን ያው የሚፈልጉ ሰዎችን ኢንጌጅ አድርጌ ነበር እዚህ እና ፈልገው ሲያገኙ እኔ የሰጠኋቸው ፕሮፋይልና እነሱ የሚያገኙት የተለያየ ነው። እኔ ይሄ ሰውዬ ኬሚስት መሆኑን አውቅ ነበር እና ደግሞ ፒኤችዲ ያለው ብዬ ማምን ነበር። ያው ዶክተር ነው ዶክተር አስገዶም የሚባል መቼም አንድ ጊዜ አንድ ሰው ዶክተር ከሆነ በኋላ ተመልሶ እንትን ይሆናል የሚል ኤክስፔክቴሽን አለ። ያኔ ዶክተር ነው ተብሎ የሚጠራው እኔ ዛት ወዝባት አይኔ ያኔ እንደዛ ነበር የሚጠራውና የማስፈልገው ኬሚስትሪ ላቦራቶሪ እዚህ በሚሰሩ ኢንስቲትዩሽኖች በምናምን ነበር የሰጧቸው ፕሮፋይል ያንን ነው እንትን የሚለው እና ስሙ ተቀይሯል። በእርግጥ ማሞ አስገዶም አይባልም። ማሞ ኤ እንደ ኢኒሻል ሆና ተሰማ ነው የሚባለው። ተሰማ ነው ስሙ እንጂ ስኖት በአስገዶም አይገኝም። ዘን እንደዛ ስሙ ነበር አስገዶም። እዛ የምናውቀውኛ ተሰማን አላውቀውም ነበር። ተሰማ የሚባል ስም አላውቅም ነበር። አስገዶም ነው ስሙ ያኔ ዶክተር ማሞ አስገዶም ነበር። ላስኔሞ አስገዶም ነበር። ሳምሃው ግን ተነሳፕ ብዙ ጊዜ ተደጋግሞ ይሄ ፕሮፋይል ይመጣል። ይሄ ፕሮፋይል ሲመጣ ምንድነው ይሄ ነገር እስቲ ቼክ እናርገዋልና ቼክ ስናረግ አንድ ሬከርድ ያለበት ነገር አገኘን። ያ ሬከርድ ሳምዌር እዚህ ቨርጂኒያ አካባቢ የትራፊክ ቫዮሌሽን ነው እና በትራፊክ ቫዮሌሽን ሆኖ ነው እዛ ሬከርድ ውስጥ የገባው። ሶ አወጣ ነውና ስንጠይቅ ብዙዎቹ ፕሮፋይል እንትን ላይ ያለው ሚት ማድረግ ጀመረ ያንን። ከዛ በኋላ እነዚህ ሰዎች ሎየሮች አሉ እዚህ ለነሱ ሰጣቸው። እነሱ አወጡት። እዚህ ቦታ ነው ያለው፣ እዚህ ቦታ ነው ያለው፣ እዚህ ቦታ ነው ያለው አሉ። ፒክቸሩን አንስተው ላኩልኝ። ፒክቸሩን ማይቼ መለየት አልቻልኩም። መነጽር ስላደረገ መነጽር አድርጎ የተነሳው ፒክቸር ነው ያየሁት እና ፊዚካሊም እኔ ድሮ ማውቀው ሰው አልመሰለኝም። እኔ እርግጠኛ አይደለሁም ግን ይመስላል ሳምሃው ግን እርግጠኛ አይደለሁም አልኳቸው። በጣም በተለየ ስራ የሙያ ስራ ውስጥ ነው ያለው ከዚህ ከኬሚስትሪውና ከምኑ የተለየ ነው በጣም። ሶ እንግዲህ ሌትስ ትራይ አለና ያው ፈርዘር
ኢንቨስቲጌት ማድረግ ስንጀምር የቤት አድራሻ ምናምን ስናገኝ ስቲል የበለጠ ኮንፊውዝ የሚያደርግ ነገር ሆኖ ነው ያገኘሁት። ስሙ በእርግጥ እንደዛ ነው የሚለው ይሄ ነው የሚለው ግን ሌላ ተሰማ ሊሆን ይችላል በሚል ነው እኛ የወሰድነው። የባለቤት ፕሮፋይል ምናምን ብለው ሲያስቀምጡት የዚህ ሃውሲንግ ሬኮርዱን ስናየው ያ ኦኬ እንሞክር በሚል እንትናል። ከዛ በኋላ ያው እንትኑን ፕሮፋይሉን ካገኘን በኋላ ፍርድ ቤት አመለከት መረጃ እንዲሰጠን በዚህ ጊዜ እንደዚህ ያርጎናል ብለን ፍርድ ቤቱም ሱፒና ነው የሚባለው ያው ሱፒና ታዘዘ። ያንን ሰርቭ አደረጉት። ሰርቭ ከተደረገ በኋላ ነው እሱ መሆኑን ያረጋገጥኩት እንጂ አይ ዋዝ ናት ሪሊ ሰርቭ ሲያደርጉት ግን ማንነቱን ጠይቀው አረጋግጠው ብለው ስለሆነ የሚያደርጉት ያው ሰርቭ ካደረጉት በኋላ ነው እኔ እርግጠኛ የሆንኩት ማን እንደሆነ። ደን ከዛ በኋላ ያው ጊዜው ደረሰ። ኢንተርቪው የሱፒና ቤዝ ያው ዲፖዝ መደረግ ነው። ዲፖዝ ተደረገ። የሚያውቃቸውን ነገሮች በሙሉ ተናገረ። ቃል ሰጠ። አዎ ቃል ሰጠ። ቃል ከሰጠ በኋላ እዛ ላይ አንዳንድ መርክ የሆኑ ቶታሊ እንትን ያልገደላቸው ነገሮችም አልፎ አሉ። እኔ ኬዝ ግን በዛም እሱን የሚመለከት ችግርም ስለሆነ እሱም ኤፈርትን ኢምፕሊኬት ስላደረገ እዛ ላይ እነሱ ናቸው ያዘዙኝ ስላለ ወይም ከነሱ ነው የመጣው ከገሌ ነው የመጣው ሀሳቡ ባይዘወይ አቶ አባዲ ደግሞ እዛ እንግሊዝ ሀገር ምስክርነት ሰጥተዋል። እሳቸው ደግሞ እሱን ያደረገው ነው ያሉት። ሶ እንግዲህ እውነቱ መቼም ሳሙኤል አለ በመሀል ማለት ነው በሚል ነው የምንሄደው። ዘን እንግዲህ አቶ አባዲ ምስክርነት ሪሊ ወደ 70-80 ፔጅ ነው፣ የእሱ ወደ 100 ምናምን ፔጅ ነው። እና ከዚህ ሁሉ ጨምቀህ ስታመጣ የምታገኘው ነገር አንድ ነገር ነው ያለው እዛ ላይ። ሁሉም ስትራክቸርድ በሆነና ሁሉም ሬጂሜንትድ በሆነ ሁሉም ፓርት ወስዶ በሚሰራው ነገር ነው የተፈጸመው። ይሄንን ቤዝ አድርገን ከሰስን። እስካሁን ድረስ የሰራችሁት ስራ በሙሉ በዚህ በሀሰት ሰነድ ላይ ቆማችሁ ስለሆነ በሀሰት ሰነድ ላይ የቆመ ነገር ደግሞ ሁሉ ጊዜ ሊጋል ኮንሲኩዌንሱ ግልጽ ነው ለአብዛኛው ሰው፣ ያው በአብዛኛው ሀገር በዓለም ሀገሮች በጠቅላላ። ስለዚህ ይሄ ነው ቤዙ ብለን ከሰስን። እነሱንም ከሰስን፣ እሱም ተከሰሰ። በዚህ መሀል እነሱ ይሄ እኔ እዛ ተሳተፍኩ በምልበት ድርጅት ውስጥ የነበረውን ሼር ቱ ሳም ኤክስቴንት ሸጠዋል። አትሊስት በሚዲያ ወረቀት ላይ የምናየው ሸጠናል ነው የሚሉት። የመድኃኒት ፋብሪካውን 40 ወይም 49% አካባቢ 49% ማለት የኔ ሼር እሱን ሸጠናል ነው የሚሉት። ማን ገዛው ይታወቃል? አዎ እንግሊዝ ሀገር ያለ አንድ የፕራይቬት ኢኩዊቲ ፈንድ ነው ገዛ የተባለ። ስለዚህ እሱም የገዛው የኛ ክሌም ላይቭ ሆኖ እያለ ነው። ስለዚህ እሱም ቢሆን ከደሙ ንጹህ አይደለም፣ እሱም ተከሳሽ ነው። እና አንድ ኪዩሪየስ ያደረገኝ ነገር ግን ብዙ ድርጅቶች ያሏቸው ኤፈርት ዘ ኦንሊ ድርጅት የሸጡት ግን የኔን ድርጅት ሼር ነው፣ የኔን ሼር ነው የሸጡት። ሌሎች እነሱ 100% የሚይዟቸውን ድርጅቶች የማንንም ሼር አልሸጡም። እና ኢን ዘ ኤንድ ኮንሲኩዌንሱን ያውቁታል፣ የሰሩትን ስራም ያውቁታል፣ ኮንሲኩዌንሱንም ያውቁታል። መደበቂያቸው ኢትዮጵያ ነበር። እስካሁን ኢትዮጵያ ውስጥ ያለ ፍርድ ቤት በእነሱ ላይ ፈርዶ የት እንደሚያድር አይታወቅም። ለዚህ ነው እስካሁን ኢትዮጵያ ብቻ ነው የምንዳኘው እንጂ ሌላ ቦታ አንሄድም። ለምን? ስለሚያውቁት። የትም ሀገር ዳኝነት ቢኬድ ህጉ አፕላይ የሚያደርገው የኢትዮጵያ ህግ ነው። ስለዚህ እነሱ የሰሩትን ስለሚያውቁ እና ደግሞ ትንሽ ፑሉን ማደፍረስ ስለፈለጉ ነው የሚመስለኝ ለሌላ ድርጅት አሳልፈው የሚሸጡት። ዘን ይሄ ያለ እንግዲህ ህወሓትና ኤፈርት ግንኙነት የላቸውም ብለው ነው ሰክሲድ ያደረጉት እንግሊዝ ሀገር። ለምን ህወሓትና ኤፈርት ግንኙነት አላቸው ቢሉ ኖሮ የእንግሊዝ ሀገሩ ፍርድ ቤት
በዛ ሴቲንግ እኔ ፌር ሂሪንግ ላገኝ እንደማልችል ኮንክሉድ ያደርግ ነበር። የፖለቲካ ዘር ፓርቲው ስለሆነ ገዢው ስለሆነ እነሱ ግን ያ የወከሉትም ሰው ጭምር ኤክስፐርት ሆኖ ቴስቲሞኒ የሰጠላቸው ሰውም እሱም ጭምር እነዚህ ሁለት ድርጅቶች ግንኙነት የላቸውም ነው ያለው። አቶ ደብረጽዮን ወጥተው ተናገሩ። ይሄ ነገር ጭንቅላታቸው ውስጥ ይኖር አይኖር አላውቅም፣ ግን ይሄ ማለት እስካሁን ሲያረጉት የነበረው ነገር ሁሉ እንግዲህ ለሁሉም ሰው ግልጽ ነው የሚሆነው። ለምን ጀስት ትላንት ያረጉትን ነገር ዛሬ እንትን ያረጉት ነውና ይሄ ነው የእሳቸው ንግግር። ይሄንን ነገር የሚሸጥ ከሆነ የሚመለከተው ባለቤት ባለድርሻ ስላለ እሱን ግምት ውስጥ ያስገቡ ነው ጥያቄው። የኔ ጥያቄ እነሱ ማሳወቅ ነበረባቸው። አሁን ይሄ ድርጅት ቦናፋይድ ድርጅት ከሆነ ከነሱ ጋር ሌላ ግንኙነት ያለው ድርጅት ካልሆነ እና በቦናፋይድ ድርጅት ከሆነ እዚህ ያለው አውትካም እዚህም ሆነ ወይም ደግሞ እዚህም ባይሆን ኢትዮጵያም ውስጥ ሌላ ፕሮሰስ ቢኖርና አጌንስትም ቢወሰን ይሄ ድርጅት ዳይሬክትሊ ኢምፓክትድ ይሆናል። ለምን የተሰረቀ ገንዘብ ከገዛ የተሳብቱዩ ብዙ ሀገር ያለው ህግ እንደዚህ ነው። ስፔሻሊ ዊዝ ኖቲስ ከገዛ ሳይታወቅ ከገዛ ሌላ ጉዳይ ነው። ይሄ ድርጅት ግን ዲው ዲሊጀንስ አሰርቶ ሁሉንም ነገር ሰርቼ ነው የገዛሁት ነው ያለው። ይሄ ክስ እንግሊዝ ሀገር ፔንዲንግ ነበረ። በዚሁ ኬዝ በዚሁ የተሰረቀ ንብረት ነው በሚል እንግሊዝ ሀገር ፔንዲንግ ሆኖ እያለ ነው ይሄን ነገር የገዛው። ስለዚህ ነው አሁን እኛ የምንጠይቀው። አሁን እሳቸው መጥተው በሐምሌ 17 ቀን ለሶስተኛ ወገኖች እንሸጣለን ብለው ሲሉ እነዛ ሶስተኛ ወገኖች የሚገዙት ዊዝ ኖቲስ ነው ወይስ ዊዛውት ኖቲስ? ዊዝ ኖቲስ ማድረግ አለባቸው። ለምን ሶስተኛ ወገኖች አለን እና ሌላ ፈርዘር ፑሉን ለምንድን ነው የምትበጠብጡት? ለምንድን ነው የምታደፈርሱት? ለምን አትናገሩም? ነግራቸዋቸው አስበውት አውቀውት የሚገቡበት ከሆነ መብታቸው ነው። ምንም ጥያቄ የለም። የህግ ክርክር እንዳለበት አውቀው የህግ ክርክር በቃ ዛት ሰው እና እሱን ነበር ሳሰላስል የነበረው። እሱን እያሰላሰልኩ ያለው ደግሞ ሐምሌ 21 ቀን ደግሞ ወጡና ኢፍትሃዊነት የሚባል ነገር እንታገላለን ሁሉንም አሉ። እሱስ መልካም ጥሩ ነው የምልህ። ሁሉም ሰው አንፌር ነገር በሰው ላይ ባይሰራ ጥሩ ነው። መታገላቸውም ጥሩ ነው። ለትግራይ ህዝብ ብቻም አይደለም ለሁሉም ህዝብ ጥሩ ነው እንደዛ ቢሆን። ግን እንደዛ ብለህ ስትናገር ሌላው ሰው ኢፍትሃዊ እንዳይሆን ብለህ ስትናገር አንተ የምታደርገውን ደግሞ ማየት አለብህ። እና እሳቸው የሚመሯቸው ድርጅቶች እነዚህ 4 ሜጀር ኢንስቲትዩሽንስ የሰሩት ስራ እዛው ፊታቸው ላይ አለ። እና ይሄኛው እንዴት አድርጎ ነው ኮንሲስተንት የሚሆነው? ለምንድን ነው እንደዚህ የሚሉት? እንደዚህ የሚሉት ከሆነ ለምንድን ነው እነዚህ ድርጅቶች ይሄን እንደዚህ ያለ ነገር ሲያደርጉ ዝም ብላችሁ? ዛሬም የነሱ ድርጅቶች ዛሬም ኤፈርት ህግ ፊት ህወሓት የማይቆጣጠረው ፕሮሰስ ውስጥ መግባት አይፈልግም። ዛሬ የምናየው እሳቸው የሚያስደርጉት ይህንን የሚናገሩት ሂስቶሪካሊ እሳቸው አልነበሩም መሪ። አሁን ግን እሳቸው መሪ ናቸው። እሳቸው መሪ ከሆነ በኋላ እንኳ ቲፒኤልኤፍ እና ኤፈርት አንድ መሆናቸውን አሁን ነግረውናል። ሶ ኤፈርት የሚያደርገው ነገር ሁሉ ቲፒኤልኤፍ የሚያደርገው ነው ማለት ነው። ሶ ቲፒኤልኤፍ አሁን እያደረገ ያለው ለፍትህ ሰው እንዳያገኝ የሚያደርግ ከሆነ እንዴት አድርጎ ነው ለሌላ ሰው ሌላን ሰው ከኢፍትሃዊነት የሚከላከለው? እና ይህንን ነው ላስታውሳቸው የፈለጉት። ደብዳቤው ግልጽ ደብዳቤ ነው ደርሷቸዋል። ለእሳቸውም ተልኳል፣ ለሌሎቹ እንትኖች ልከናል። የእንግሊዝ ድርጅቱ መቼ ነው እንትኑን የገዛው አክሲዮኑ የእርሶን ድርሻ? 2016 ዓመተ ምህረት ነው። ከ2 ዓመት በፊት ማለት ነው። ከ2 ዓመት በፊት። በአጠቃላይ በዚህ ሂደት ውስጥ በዚህ በኩባንያው ጋር በተያያዘ ማለት ከዚህ ከአዲስ መድኃኒት ፋብሪካ ጋር የሀሳቡ ጠንሳሽ በሂደት ውስጥ ዋና ተዋናይ የመጀመሪያ 60% ነበሩት። ከዛ ወደ 49 ዝቅ አለ። መጨረሻ ላይ
ሁሉንም አተወጡና ምን ያህል ሀብት ነው እዛ ላይ ያጡት? ወል እንግዲህ ኢኒሻሊ ስገባ የከፈልኩት ወደ 25.9 ሚሊዮን አካባቢ 25.9 አካባቢ ነው በአጠቃላይ የከፈልነው። አይነት አይደለም ብለዋል። በገንዘብ ነው በጥሬ ገንዘብ ነው ሁሉም የተከፈለው። እሱ ብቻ ሳይሆን በጣም የሚጎዳው እኮ ያ ሀብት ያ ንብረት እኔ ኮንትሮል አድርገው እንጂ ሀገር ውስጥ የተፈራ ንብረት ስለሆነ የሀገር ሀብት ነው። እኔን ኬዝ እኔም ስሰራ እዛ ምልህ አነሰም በዛም ኢንቮልቭድ የሆንኩባቸው ድርጅቶች እነዚህ እንደ ኤንድ ለሀገር ይጠቅማሉ እንጂ ለሀገር የሚጎዱ ነገሮች አልሰራንም። አሁን በእነሱም አስተያየት በጣም በጠባቡና በጣም ባጭሩ አይተውት ነው እንጂ ከዚህ ነገር ምን ያህል እንደተጠቀሙ አሁንም አይገባኝም። ለምን ኢን ዘ ሎንግ ራን ድሮም የወሰዱብኝ ማግስትም የተነጋገርኩት ያልኳቸው ነገር ነው። እኔ ምናልባት ልጅ ሆኜ ስኖርበት ከነበረው ያኗኗር እንትን ብዙ የተለየ ነገር ያለኝ አይመስለኝም። አሁንም ቢሆን ግን ይሄን ነገር በማድረጋቸው ብዙ ችግር በእነሱም ላይ በእኔ ላይ ህይወቴን እንዳለ ቀይረውታል። እንደዚህ አልነበረም መሄድ የነበረው። ዜግነቴን እስከ መቀየር አድርሰውኛል። በሌሎች በዚህ በኩባንያዎች በኩል እንግዲህ ትራንስፖርት ኩባንያም ነበር፣ እነሱም እገዳ ተጣለባቸው ብለዋል። እገዳ ከጣልክ በኋላ ያው ማተር ኦፍ ታይም እንጂ ይዘጋል እኮ። ሰራተኞችን መክፈል አትችልም፣ ማሰራት አትችልም። ብዙ የተያዙ ሺዎች አብረውት ይመጣሉ። እንግዲህ ገና ከዩኒቨርሲቲ ወጣትነት ወጥቶ ከዛ በኋላ የቤተሰብ የተወሰነ ካፒታልን መሰረት አድርገው በደርግ ጊዜ ንግድ ጀመሩ። ቅይጥ ኢኮኖሚ ሲመጣም የተወሰነ ለመንቀሳቀስ እንደገና የነጻ ኢኮኖሚ ስርዓቱን እንግዲህ መሰረት አድርገው ነው ኢኮኖሚካሊ ያደጉ። ከመጡ በኋላ ስርዓቱ በመጣ በ7-8 አመት ውስጥ ሁሉ ነገር ተቀጨና ተሰደዱ። ወል ያ እንደሱ ነው የሆነው። ያው ድሮም ቢሆን to what extent ነው የምንሰራው፣ to what extent ነው ይሄን ነገር የምንሄድበት የሚል ነገር በተለይ ከቤተሰቦቼ ብዙ ይነገረኝ ነበር እና ይሄ እንደዚህ አይነቱ ነገር to some extent እኔም ራሴ የፈጠርኩት ነው ብዬ ራሴን ጥፋተኛ ማድረግም እፈልጋለሁ። እንዴት? ለምን ኢኒሺያሊ መቆም የነበረበት ይሄ ነገር መጀመሪያ ማቆም ግን እኔ አሁን ድርጅቱ እንደዚህ ራን ሲያደርግ አሁን ያለበት ደረጃ ላይ ደርሶ ሳየው ደስ ይለኛል። ለምን እኔ ኬዝ ምክንያት ነበርኩ ለዚህ ነገር እንጂ ማንም ሰው ሊሰራው የሚችለው ነገር ነው የሰራሁት። የተለየ ነገር አልሰራሁም። ፐርሰናሊ እኔና ከኔ ጋር አሶሺየትድ የነበሩ ቤተሰቦችን እንደዚህ ብዙ ጎድተውናል። ግን ከነሱ ጋር የመጣው እንትን እነሱም አላወቁትም እንጂ ብዙ ጉዳት ያደረሰባቸው ነው የሚመስለኝ። ገና ወደፊትም ያደርስባቸው ነው የሚመስለኝ። ለምን ይሄ የዓለም ሕዝብ ጠቅላላ ኮንዶን የሚያደርግበት ዝርፊያ ጥሩ አይደለም ብሎ መዝገቡን የሚዘጋበት ምክንያት አለው። ለምን ማህበረሰብን ቢልድ የሚያደርግ ነገር አይደለም፣ ማህበረሰብን ወደፊት የሚወስድ ነገር አይደለም በሚል ነው እንጂ ለሌላ ለመጥቀም ወይ ለሌላ ሰው ለመጥቀም አይደለም። ይሄንን አድርገው ደግሞ በድፍረት ነው እንጂ በማጭበርበር አይደለም። ድፍረት ነው። ሲስተሙን ማረገን ምንም አታረገንም ይሉኛል እኮ። ምን ታረገናለህ ይላሉ እኮ። ለማቃቸው ሰዎች ኦኬ ቢወሰንለት ሴት ሊያስፈጽመው ነው ይላሉ እኮ። እነሱ ለዘላለም ስልጣን ላይ እንደሚቆዩ አድርገው ቢወሰንስ
ቢወሰንስ የሚለው ነገር ላይ የሚያደርሳቸው የሰሩትን ስለሚያውቁት ነው። እንደው በመሃል ማለት አማላጅ ምናምን እንደ ሰዎች አልሞከሩም እንደሚያውቁት እንደው ባለስልጣን ወይ እንደዚህ እንግዲህ የት ሄዳለህ? ከመለስ በላይ እኮ የትም ልትሄድ አትችልም። እና እሱ በአማላጅነት ሳይሆን እኔም እንዲያማልዱኝ አይደለም እኮ የምፈልገው አንዳንዴ እንዲያደምጡኝ እንኳን ይባላል እና ዝግትግት ሲያደርጉት እኔ የማምላቸው እኔ ያልኳቸው የተጣላንበትን ታውቃላችሁ። ለምን እንደተጣላን እናውቃለን። በእኔና በእናንተ መሀል ብዙ ችግር የለም። የሰራችሁትን ታውቃላችሁ፣ እኔ የሰራሁትን አውቃለሁ። የተጣላንበት ምክንያት እናውቃለን። ያንን እናንተ ስልጣናችሁን ተገና አድርጋችሁ ደግሞ የፈጸማችሁትን እናንተ ታውቃላችሁ። እና ይሄንን እያወቃችሁ ለምንድን ነው ሶልቭ የማታደርጉት ነው ያልኳቸው። እኔ እንግዲህ ለአቶ መለስም ቢሆን እኮ ይሄ እኮ እንደው በጣም አጸያፊ የሆነ ጸሐፊ ስም ጠቅሼ ነው እንደዚህ አይነት ቢሄቪየር ነው እና ይሄንን እናንተ እንደዚህ ሪቪር የምትደረጉ ክልላቸው ሪቪር የሚደረጉ ሰዎች ናቸው። እንዴት ነው እኛ በውሸት ብንከስ በውሸት ቢሆንም ባይሆንም ተወስኖናል፣ ወስደናል፣ ስለዚህ ምንም ማድረግ የለብንም የሚባል አይነት ንግግር እንዴት አድርጎ ነው ስኩዌር የሚያደርገው? ሰው እንዲከተላችሁ እየፈለጋችሁ ምናምን ሁሉ ብያቸዋለሁ። ምን በአካል ነው ወይስ በአካል ተገናኝተን ከአቶ መለስ ሳይሆን ከአቶ ስብሐት ጋር አቶ መለስ በደብዳቤ ነው ያልኩት። እንግዲህ አሁን ምናልባት ኢትዮጵያ ውስጥ ሁኔታዎች ተለውጠዋል። እነሱ ሂደቱ ሙሉ በሙሉ መቆጣጠር የሚችሉበት ሁኔታ ላይ አይደሉም፣ ተገፍተዋልና ፍርድ ቤቶቹ ነፃ የመሆን እድላቸው ምናልባት ሰፋ እንዳለ ይታመናል። ስለዚህ አሁንስ የዚህ መብት ጉዳዩን በፍርድ ቤት እንደገና መቀጠል ሀሳብ አለው ኢትዮጵያ ውስጥ? እንኳን ኢትዮጵያ ውስጥ እኮ ሌላም ቦታ ይኸው ጀምረናል እና እኔ አም ሆፕፉል አሁን የተጀመሩት ለውጦች እንደዚህ አሁን ባሉበት ሁኔታ ከቀጠሉ እና እንደው የእውነት ፍትህ የሚሰጥበት እንትን ከሆነ አይደለም ኢትዮጵያ ውስጥ አዲስ አበባ አይደለም እኔ ተስፋ እንደውም ትግራይም ውስጥ ፍትህ የሚገኝ ነው የሚመስለኝ። ግን እስካሁን ድረስ ያየሁት ግን በእነሱ በኩል በጣም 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 የሚገርም አይነት ማህበረሰብን መድፈር እንጂ ለማህበረሰብ መገዛት የሚባል ነገር አላየሁም። ኢቭን ትግራይም ውስጥ እኔ እርግጠኛ ነኝ ትግራይ ውስጥ ያሉ ዳኞች እነሱ የማይፈልጉበት መንገድ ሲሄዱ በብርሃን ፍጥነት ነበር የሚያነሷቸው። ስለዚህ እዛም ያሉ ዳኞች ሁሉም እንደዚህ ናቸው ብዬ ኮንክሉድ ለማድረግ ይከብደኛል። ለምን ያየሁት ግን እዛ ላይ የጻፉና የፈረሙት ሰዎች ግን ያውቃሉ፣ እያወቁ ነው ያደረጉት። ሁሉንም በጅምላ ግን እዛ አካባቢ ያለው ሰው ሁሉ እንዲያደርጋል ማለት አልችልም። ዞሮ ዞሮ ከኔ ጋር የተጣላ ነው ግን በጣም ግልጽ ያለችው ነገር ከኔ ጋር የተጣላ ነው አካሄድ፣ ኮንትሮል እና ደግሞ እነሱ ላሰቡት ነገር እኔ እንዳሰቡኝ ሆኜ መገኘት አልቻልኩም። ያ ደግሞ አንፎርቹኔት ምንም ላደርግላቸው አልቻልኩም። እንግዲህ ከተሰደዱ በኋላ እዚሁ ሌላው የንግድ ኢንቨስትመንት እንቅስቃሴ ውስጥ ገቡ ወይስ አልተቻለም? አይ ያው እኔ መስራት የምችለው ያህል የሰራው ነው ያለሁት። እዚህም የምሰራቸው ነገሮች አሉ። አንዳንዱም ደግሞ ከዛው ከአፍሪካ ብዙ የራቀ ነገር አይደለም። ብዙ ዱባይ መላለሳል አልፎ አልፎ እና እዛ በኤክስፖርት ኦሪየንትድ በሆነ ነገር ላይ አለሁኝ። የተወሰነ ሰርቪስ ነገርም ውስጥ አለው። እዚህም ዛትሳው ሰርቫይቭ የምናደርገውም በዛው ነው። የመመለስ ሀሳብ አለሁት ምናልባት እንደ ኢትዮጵያ ውስጥ ሁኔታዎች አሁን ባሉበት ከቀጠሉ? አይ እኔ ለመመለስስ ሀሳብ አለኝ በጣም አንዱ የዚህ ጉዳይ ይሄ ጉዳይ ሶሉሽን ያገኛል ብዬ አምናለሁ። እሱ ሶሉሽን ቢያገኝም ባያገኝም ግን እርግጠኛ ነኝ ግን ነገ ከነገ ወዲያ አሁን ቶኒ ሴት ከላይ ፐብሊክ ሰርቫንትስ ጁዲሽሪን ጨምሮ
እንደ ከዚህ በፊቱ በትክክል አሁን በቀደም ለምሳሌ የዛሬ 3-4 ቀን አንድ ኒውስ ሪፖርት አይቼ ነበር። ይህን ያህል ሰዎች በሐሰት ምስክርነት የሰጡ ሰዎች ተቀጡ ይላል። ይህን የሐሰት ምስክርነት ሐሰት መሆኑን እያወቁ የፈረዱ ዳኞችም እንደዚሁ ተቀጡ የሚል ነገር አይቻለሁ። እና ይሄ ትልቅ ነገር ነው ለኔ። ለምን ነገ የሚመጡ በፍትህ አካላት ውስጥ የሚቀመጡ ሰዎች እንግዲህ ሙያቸውን አክብረው ለሙያቸው መገዛትና ከላይ የሚፈሩት ነገር ከሌለ ወደ ናቹራል ወደ ሆነ ኮንክሉዥን የሚሄዱበት ጊዜ ሩቅ አይመስለኝም። አሁን ግን ስቲል እንግዲህ ቲፒኤልኤፍም ስቲል የኢህአዴግ አባል ነው። ቲፒኤልኤፍም ስቲል የራሱ ሰዎች በየቦታው አሉት። እነሱ ጋር ላንድ ላደርግም እችላለሁ። ስለዚህ አሁን ኦልሬዲ የተጀመረን ፕሮሰስ ስላለኝ እነሱ ድንገት ይህን ኢንተርቪው ካዩና ከሰሙ ብዙ ጊዜ ሳንፈጅ ሚዲዬሽን እንነጋገር ነው። ሚዲዬሽን ማለት ባይንዲንግ ያልሆነ ስብሰባ ማለት ነው። 20 ዓመት ተሰብስበናል ከነሱ ጋር ምንም ለውጥ የለም። ይሄ ግን ወደ አስገዳጅ ወደ ሆነ ፕሮሰስ የምንገባ ቢሆን ደስ ይለኝ ነበር እና አሁን አዲስ አበባ መሸሸጊያ ካልሆነ እንግዲህ ቢያንስ አዲስ አበባ ቢያንስ በፌደራል ደረጃ ጥያቄያችንን የምናቀርብበት ጊዜ ደረሰ ይመስለኛል። ኢፍ ኖት ናው እንግዲህ ይሄኛው ፕሮሰስ ካለቀ በኋላ ሲሆን እዚህኛው ፕሮሰስ ላይ ያልቅልናል ብለን እንጠብቃለን። ይሄኛው ፕሮሰስ ካላለቀም ግን እዛ ባለው ፕሮሰስ ውስጥ የግድ ሶሉሽን እንጠይቃለን ብዬ ነው የማምነው። አቶ ሙሉጌታ ጓዴ በጣም ነው ማመሰግነው። ሰፋ ያለ ጊዜ ወስዶ በአጠቃላይ ከዚህ ከኤፈርት ጋር በቢዝነስ እንቅስቃሴ ውስጥ የገጠሙትን ፈተና በስፋት ዳስሷል። እንደው በአጠቃላይ ጉዳዮች ላይ እንደማጠቃለያም የሚያነሱት ነገር ካለ እግዚአብሔር ይስጥልኝ። ታንክ አቶ ሲሳይ ይሄን እድል ስለሰጠኸኝ 1-2-3 ነጥቦች አሉኝ በማጠቃለያ ላነሳቸው የምፈልጋቸው። አንዱ ቅድም ካነሳውልህ የቀድሞው የኤፈርት ኃላፊዎች በሚቀያየሩበት ጊዜ ኦሪጂናሊ ይህንን ክስ ጀምረው ወደዚህ ወደ ንብረቱን ወደ መውሰድ የደረሱትን ግሩፖች በሚመለከት አቶ ስብሀት አንድ ኖት ልከውልኝ ነበር እና ያ ኖት እኔ አዲስ አበባ ሄጄ ሳነጋግራቸው ከተነጋገርን በኋላ እሳቸው ያሉኝ በሐሰት ተከሰ ከሆነ በሐሰት መከሰሱን ካረጋገጥን ገንዘብን እንመልሳለን፣ ንብረትን እንመልሳለን ነበር ያሉኝ። ያቺንም ኖት የላኩልኝ እኔ አዲስ አበባ ሄጄ እሳቸው ግን ሳይዘጋጁ ስለደረስኩ ያንን በሚመለከት የላኩልኝ ኖት ነው እና እሱም ይቅርታ አድርግልኝ ዛሬ እኔ ያልተዘጋጀውም፣ ግን በሚቀጥለው ስትመጣ ከሎየሮቻችንም ጋር ከሁሉም ጋር ተነጋግረን ፖዚሽናችንን ይዘን እንጠብቃለን የሚል ነው። ያው እንደምታየው ነው። የተለያዩ ዲስከሽንስ ነበሩን ከእሳቸው ጋር ብዙ ተነጋገርን። ሀሳቦች ይቀያየራሉ በእነሱ በኩል ኢንቨንተሪም ወሰድን እና አወቁ በሐሰት ክስ መሆኑን አወቁ። ከዛም እንግዲህ ከ2005 መጨረሻ ጀምሮ እስከ 2008 ድረስ ተለዋዋጭ መልስ ነበር የሚሰጡት። ዘን እችን የመጨረሻዋን 2008 ላይ ፌብሩዋሪ 21 ቀን 2008 ተገናኘንና አንድ ነገር አሉኝ፣ የሚገርም ነገር አሉኝ። ይሄም ያሉኝ effort knows everything and ከዛም I'm extremely worried about the implications of returning your property የሚል ቃል ተናገሩ። ይሄ ማለት ኤፈርት ሁሉንም የሆነውን ነገር ሁሉ ያውቃል። ያንተን ንብረት ብንመልስ የሚያስከትለው እንድምታ ግን በጣም ያስጨንቀኛል። ስለዚህ ይሄን ላደርግ አልችልም አይነት አነጋገር ነው የተናገሩት። ያው እዚህ ወረቀት ላይ እንደምታየው ነው። እኔም መለስኩላቸው።
የኔን ንብረት ይዞ መገኘት የበለጠ የከፋ እንድምታ አይኖረውም ወይ ከመመለስ ይልቅ ብዬ በጥያቄ መልክ ተውኩላቸው። ነገር ግን ከነሱ ጋር ያው ማስረጃ በጽሁፍ ማግኘት እንዲቀላል ነገር አይደለም። ስለዚህ ይሄንን ትንሽ ጊዜ ከጠበቅኳቸው በኋላ በወቅቱ የቦርድ ሊቀመንበር የነበሩት አቶ ስዩም መስፍን ነበሩ፣ የኤፈርት ቦርድ ሊቀመንበር። ለሳቸው እንግዲህ ተለዋዋጭ የሚለዋወጠውን የኤፈርትን መልሶች በአጠቃላይ ጨማምሬ ሳመራይዝ አድርጌ ጁላይ 30 ቀን 2008 ዓ.ም በፋክስ ላኩላቸው። ይሄ ፋክስ ኮንፈርሜሽኑን እንዳውም ፓብሊክ ቦታ ሄጄ ነው ፋክስ እንዲደረግ ያደረኩት። ለምን በማስረጃነት እንዲያዝ ስለምፈልግ አንድ ቀን ሲመጣና ይሄ ነገር እንግዲህ ነጻ ፍትህ ወዳለበት ቦታ ላይ በሚቀርብበት ጊዜ መቅረብ በሚችል መልኩ እንዲቀረጽ ስለፈለኩ ከፓብሊክ ቦታ ፋክስ እንዲደረግላቸው ነው ያደረኩት። ይሄው የፋክስ ኮንፈርሜሽኑ እዚህ ላይ እንደምታየው ነው። እና እንግዲህ እሳቸው ካሉኝ ጀምሮ ያው ንብረቴንም እነሱ ይዘዋል። አሁንም የዛ እንድምታም ይሄው አሁን እንደምናየው ነው። እንግዲህ ኢን ተርምስ ኦፍ ኮስትም በሌሎች ነገሮችም ያው እየጨመረ ነው የሚሄደው እንጂ የሚቀንስ አይመስለኝም ወደፊትም ቢሆን። ሌላውና ሁለተኛው ነጥቤ አሁን ለምንድን ነው እንደዚህ አይነት ኢንፎርሜሽን ለመስጠት ቮለንቲር ያደረገው ብለው ምናልባት ይህን ቃለ ምልልስ የሚከታተሉ ሰዎች ይጠይቁ ይሆናል እና ለዚህም እንደው አጠር ያለች ማብራሪያ መስጠት ያለብኝ ብዬ ነው የማምነው። ምክንያቱም ብዙ ታግሻቸዋለሁ። ብዙ መጠበቅ ብዙ ሰው ከሚጠብቀው በላይ ጠብቄያለሁ። አሁን ይሄንን ቃለ ምልልስ ከመስጠቴ በፊት እና ደብዳቤውንም ከመላኬ በፊት 3-4 ቀን በፊት አቶ ስብሐትን አግኝቻቸው ነበር በስልክ እና ነግሬያቸዋለሁ። ለምንድን ነው ሁሉ ጊዜ ዛሬ ነገ እያላችሁ ይኸው 20 ዓመት ሞላ፣ አሁን ምን እንነጋገር ነው የምትሉት? እና ይሄንን እንኳን መጠበቅ አልችልም ብዬ ነገርኳቸው። ይህን ስላቸው ታዲያ ምን ታደርጋለህ አሉ። አይ ለህዝብ አቀርበዋለሁ፣ የፍርድ ቤት ጉዳዩም ይቀጥላል፣ አሁን የያዝ ነው፣ ግን ለህዝብ ማሳውቃለሁ። ምክንያቱም የእናንተ ተወካዮች የኤፈርት ኃላፊዎች ወይም ደግሞ ፌዴራል መንግስት ውስጥ ቲፒኤልኤፍን የሚወክሉ ሰዎች የተዛባ ኢንፎርሜሽን ለፓብሊክ ከመስጠት አልተቆጠቡም። በፓብሊክ ሚዲያም ወይም ደግሞ ኢንዳይሬክትሊ ፓብሊክ ፋይናንስ በሚያደርጋቸው ሚዲያዎችም ይህንን የተዛባ ኢንፎርሜሽን እየተሰጠ ስለሆነ ይሄኛው መቆም አለበት ቢያንስ በሚል ብዬ ነግሬያቸው ነበር። 4 ቀን በፊት ይህን እንደማድረግ አሳውቂያቸዋለሁ። እና አሁን ይህንን ለመናገር የፈለግኩት ሌላው ምክንያቴ ደግሞ የኢትዮጵያ ሃይስት ኮርት ኢትዮጵያ ውስጥ ያለው የሰበር ሰሚ ችሎት በ2014 ዓ.ም አንድ ነገር አድርጎ ነበር። ለኤፈርት እንግሊዝ ሀገር ላለው ፕሮሲዲንግ ለማገዝ ሲባል በተለይ በተቀረጸ ፕሮሲጀር አንድ ውሳኔ ወስኖ ልኳል እና ያ ውሳኔ የተጀመረው በእኛ አቤቱታ ነው። እኛንን አቤት ያልነው አዲስ ማስረጃ ያለው፣ ስለዚህ ይሄ በሐሰት የተነጠቀ ንብረት ነው በሚል ከእንግሊዝ ሀገር ከነበረው ፕሮሲጀር ጋር በተገናኘ ነበር ያቀረብ ነው። ያንን ትግራይ ጠቅላይ ፍርድ ቤት አቀረብ ነው። ትግራይ ጠቅላይ ፍርድ ቤት ያንኑ የተለመደ ስራውን ሰርቶ ላከው። ለሰበር አፕላይ አደረግን፣ እኛ ጥያቄ አቀረብን። በሰበር ደረጃ የሚያየው ችሎት እንደዚህ ሲል የውሳኔውን መጀመሪያ ጀመረ። ውሳኔው ላይ የታየው ህዳር 23 ቀን 2006 ዓ.ም ነው የተወሰነው። የዳኞቹ ስም አለ። የተጠራ ነው እኛ ብቻ ነን። አፕላይ ያደረግነው ወገን ብቻ ነው። ምንድን ነው የሚለው ባጭሩ ይህ መዝገብ ዛሬ የተቀጠረው የአመልካችን የሰበር የጽሁፍና የቃል አቤቱታ ተመርኩዞ ነው ይልና
ሴን እንደመነሻ አድርጎ ያየው በእንግሊዝ ከፍተኛ ፍርድ ቤት በ8፣ 9 እና 10 ሜይ 2012 እንዲሁም በ30 ኦክቶበር 2012 ከተካሄደው ክርክር በማገናዘብ ሁሉንም የፍሬ ነገርና የህግ ክርክር ነጥቦችን በጥልቀት ከመረመርን በኋላ የሚከተለውን ትዕዛዝ ሰጥተናል። በጥልቀት ከመረመርን በኋላ የሚከተለውን ትዕዛዝ ሰጥተናል። ይሄንን ለኔ ይሄን ሳነብ እጅጉን በጣም ነው የገረመኝም የከፋኝም። ይሄንን እኔ ድርሰት ነው የምለው። እነሱ ፍርድ ለማለት ለምን እንዳሰቡም አይገባኝም። ምክንያቱም ድርሰት የምልበት ምክንያት እነዚህ ዶኩመንቶች እኛ አመልካቾች ሆነን አላቀረብናቸው። ያኛው ተከራካሪ ወገንም አልተጠራም። እኛ ያላቀረብነው ዶኩመንት እኛ ባልሰማንበት ባላየንበት እንዴት ሆኖ እንደሚመረመር የእነሱ የፍርድ መሰረትም እንዴት አድርጎ እንደሚሆን አይገባኝም። ለእኔ እጅግ የሚከብድ ነገር ነው። ለምን የአንድ ሀገር ከፍተኛ የመጨረሻው ፍርድ ቤት ላይ ያለ ሰበር ችሎት የሚባል እንደዚህ አይነት ድርሰትን በማህተሙ አጽድቆ መላክ እጅግ ለመናገር የሚከብድ፣ ለማየት ሌላው ተመልካች እንዴት እንደሚያምን አላውቅም። እኔ ግን መረጃው ስላለኝ ነው ይሄንን የምናገረው። ይሄንን ብለው ይሄን ውሳኔ ሲደርሰን እኛም ገረመን። ያደረግነው አንድ ነገር ነው። መልሰን ለጠቅላይ ፍርድ ቤት ደብዳቤ ማመልከቻ ነው ያቀረብነው። ማመልከቻ የዚህ ፋይል ኮፒ ተደርጎ መዝገቡ ተገልብጦ እንዲሰጠን የጠየቅነው። መዝገቡ ተገልብጦ እንዲሰጠን ብለን የጠየቅነው ፍርድ ቤቱ ያደረገውን ነገር ሳናውቅ ቀርተን ሳይሆን ያንን በማስረጃ ለመደገፍ ስንል ነው። የሬጅስትራር የፍርድ ቤቱ ሬጅስትራር መልስ ሲሰጠን 4 ነገሮች እዛ ውስጥ እንዳሉ፣ ከ4ቱ ነገሮች ውስጥ የእኛ ማመልከቻ 42 ገጽ፣ ከዛ ሌላ 1 ገጽ ያለው የአዲስ መድኃኒት ፋብሪካ ጥያቄ፣ ሌላ 1 ገጽ ያለው የቀን ቀጠሮ የተቀጠረበት፣ በቀረ የእነሱ ውሳኔ ነው። ይሄ ተጨባጭ ማስረጃ ነው። ፍርድ ቤቱ በእርግጥ ማህተም አድርጎበታል። ጽሁፉ የተጻፈው ግን ሌላ ቦታ ነው። ይሄንን ነው እኛ ለምን ፍርድ ቤቱ ውስጥ የሌለ ወረቀት ነው። ከዛም ኮንቴንቱንም ስናየው ኮንቴንቱም ቢሆን በፍሬም ውስጥ ያለ አይደለም፣ በጣም የራቀ ነው የወሰኑት ውሳኔ። ነገር ግን እንግሊዝ ሀገር ያለውን ክርክር ኤፈርትን ለመደገፍ ሲባል የተቀረጸ ፕሮሲጀር የተሄደበት አካሄድ ነው። በእርግጥም ረድቷቸዋል። በሐሰት እዛ ፍርድ ለማዛባት ተጠቅሞበታል። ግን ይሄንን የከፍተኛውን የኢትዮጵያ ፍርድ ቤት እንደ የጥፋት መፈጸሚያ መሳሪያ መጠቀም መቻል እጅግ የሚያሳፍር ነገር ነው ለሚያውቁት ሰዎች። እና ይህንን ጠቅላይ ፍርድ ቤትም ይኸው መዝገብ ቁጥሩም ግልጽ ነው። በዚህ ሚዲያ ላይ አሁን አብሬ አስተላልፈዋለሁ። ራሱን መርምሮ ራሱን ገምግሞ ምን ተሰራ ከዚህ በፊት ለምንስ እንደዚህ ተሰራ፣ በተለይ ደግሞ ተገማች ፍርድ ቤት እንሆናለን፣ በውጤት ተገማች ፍርድ ቤት እንሆናለን የሚል ሞቶ በላዩ ላይ ያስቀመጠ ፍርድ ቤት እንደዚህ አይነት በድብቅ በሚስጥር ራሱ ያልተጻፈውን ነገር በማህተሙ ደግፎ የሚያወጣ ፍርድ ቤት እንዴት አድርጎ ነው ህዝብስ የሚያምነው? እነሱስ ይሄንን መጠቀም እንዴትስ አድርገው እንደሞከሩት ለኔ ይገርመኛል። በዚህም አላቆሙ። እንደገና ደግሞ ይሄንኑ እንደ ማስረጃ እየተጠቀሙ በሚዲያዎች ጥሩ ስራ እንደተሰራ አድርገው ማባዛታቸው እሱ ነው ወደዚህ እርምጃ እንዲሄድ ያደረገኝ እና ለዚህ ነው ይሄንን ያቀረብኩት።
ሌላ በመጨረሻ የማነሳው ነገር ከዚህ በፊት የአንድ ሰው መብት ማንም ሰው ያልተገደበ መብት አለው ነው የሚባለው። አዎ ሰውም ሆነ ድርጅት ያልተገደበ መብት አለው። ግን ያ መብት ኤክሰርሳይዝ መደረግ የሚችለው የሌላን ሰው መብት እስካልነካን ድረስ ነው። ኤፈርት ጠዋት የግል ድርጅት ከሰዓት በኋላ የመንግስት ድርጅት እንኳን አይደለም መንግስት ነው የሚሆነው። እንደዛ ሆኖ ነው የኔን መብት ያለምንም ጥያቄ መደፍጠት ይቻላል። ያንን አድርጎ ሰኔ 30 ቀን 1990 ዓ.ም በቁጥር 1474 190 በሚባል እኔ ያልሰጠሁትን ውክልና ራሱ ወስዶ የራሴን ንብረት ለመውሰድ ተጠቅሞበታል። ይሄንን የዚህን ማስረጃ ኦሪጂን መመርመር ብቻ በቂ ነው። የዚህን ማስረጃ የሐሰት ማስረጃነትና እሱ ያስከተለውን ፋይዳ አሁንም የሚያስከትለውን ህጋዊ ተጠያቂነት በተመለከተ በጊዜው በጣም ከሚከበሩ የህግ አዋቂና የህግ ሰው ሊጋል ሜሞራንደም ጠይቄ ነበር እንግሊዝ ሀገር ሄጄ ክስ ከመክሰሴ በፊት እና እሳቸውም ያለውን ማስረጃ ካዩ በኋላ በትግራይ ጠቅላይ ፍርድ ቤት የተወሰነውን ካዩ በኋላ አዲስ አበባ ፌደራል ፍርድ ቤቱ የወሰነውን ካዩ በኋላ የሊጋል ሜሞራንደማቸው መደምደሚያ ይሄ ሁሉ የተሰራው በፍሮድና ስልጣንን አላግባብ በመጠቀም የተፈጸመ ተግባር ስለሆነ ውጤቱ እነዚህን እስካሁን ድረስ የተወሰኑትን ውሳኔዎች በሙሉ የሚሽር ነው የሚል መደምደሚያ ነበር የሰጡት። ባጭሩ ያሉት እስካሁን የተወሰነው ውሳኔ በሙሉ በዜሮ መባዛት አለበት ነው ያሉት። አጋጣሚ ሆኖ እሳቸውም አሁን በዶክተር አብይ ወደ ስልጣን ከመጡ በኋላ በተቋቋመው የጀስቲስ ሪፎርም አማካሪ ኮሚቴ ውስጥ እሳቸውም አሉበት። ቅድም የኤፈርቱም ኤክስፐርት የነበሩት ሰውዬ እዛ ውስጥ እንዳሉ ጠቅሼ ነበር። በእሳቸው በተቃራኒ ደግሞ ለእኛም ኤክስፐርት ኦፒኒየን ሰጥተውን የነበረ ነገር ግን በግል በተሰማቸው ስጋት እንግሊዝ ሀገር ሄደው ለመመስከር ስጋት አድሮባቸው ያንን መመስከር አልቻሉም። ግን ሀሳባቸውን ሰጥተውናል። ይሄንን ተመርኩዤ ነው ቅድም ትንሽ ሁሉንም ኤክስትሪም የያዘ ሳይሆን አይቀርም እና ጥሩ ነው አድቫይዘሪ ኮሚቴው ጥሩ እንትን ይኖረዋል ብዬ ያልኩት ከዛ ተነስቼ ነበር። በመጨረሻም ለሶስተኛ ወገኖች ዋናው መልእክቴ ማስተላለፍ የምፈልገው መልእክት ለሶስተኛ ወገኖች ኤፈርት ያለበት ፖዚሽን ይሄ ነው። ኤፈርት አሁንም ክስ ላይ ነው፣ ተከሷል። አሁንም አዲስ ፋክትስ ተፈጥረዋል። ለምን ይህን ሁሉ የፈጠሩ ሰዎች ያመኑበትና የሰጡት ማስረጃ ስላለ፣ ስለዚህ አሁን በተያዘበት ፍርድ ቤት ውስጥ አያልቅም ከተባለ አሁንም ኤፈርት የሚጠይቀው ወደ ኢትዮጵያ ውስጥ እንዲመለስ ነው። ኢትዮጵያ ውስጥ እንዲታይ ነው የሚፈልገው። ነገር ግን አሁን በፊት ከነበረው አሁን የተሻለ ሁኔታ ቢኖርም አሁንም ቢሆን ኦልሬዲ ጉዳዩ የተጀመረበት ቦታ ላይ እንዲያልቅ ነው የኔም ፍላጎት። ይሄ ባለበት ሁኔታ ግን ዊዛውት ኖቲስ ሰዎች ከኤፈርት ንብረት ከመግዛታቸው በፊት የዚህ ኖቲስ ግንዛቤ ውስጥ እንዲያስገቡት ነው በአጽንኦት የምጠይቀው። ቴንኪዩ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እንግዲህ ከኤፈርት ጋር ተያይዞ በኩባንያውና በኤፈርት መካከል የተፈጠረው ውዝግብ ያው ወደ 20 ዓመታት ያስቆጠረ ነው። እንግዲህ መጨረሻ መቋጫ እንደሚያገኝ ተስፋ እናደርጋለን። በዚሁ አጋጣሚ ከኤፈርት ጋር ከጉዳዩ ጋር በተያያዘ ስሙ የተጠቀሰው የኤፈርት ኩባንያ ባለቤቶች ወይ ደግሞ የሚመለከታቸው ወገኖችም በሂደቱ ላይ በጉዳዩ ላይ ማብራራት ከፈለጉ በኢሳት በኩል መድረኩ ክፍት መሆኑንም እንገልጻለን። በጣም ነው አመሰግነው። ታንክ ዩ።
ክቡራን ተመልካቾቻችን ከአቶ ሙሉጌታ ጓዴ የአዲስ መድኃኒት ፋብሪካ መስራችና ከኤፈርት ጋር የባለአክሲዮን ድርሻ የነበሩ መስራች ከስታቸው ጋር በኩባንያቸው አመሰራረትና ከኤፈርት በተለይም ከቲፒኤልኤፍ ጋር የገቡበትን ውዝግብ መነሻ ማድረግ ያደረግነውን ሰፋ ያለ ውይይት በዚሁ አጠናቀናል። ጤና ይስጥልን።